ተመልካቾቻችን ተመልካቾቻችን በእያላችሁበት ያክብሮት ሰላምታችን ይድረሳችሁ የኢትዮጵያን ሉዓላዊነት ለማስከበር ከውስጥም ከውጭም የሚቃጡባትን ፈተናዎችንም ለመመከትና የትላንት የአያቶችና የቅድመ አያቶችን እንዲሁም የአባቶችን ታሪክ ለመድገም ዛሬም ኢትዮጵያውያን ከጫፍ ጫፍ ተነስተው የኢትዮጵያን ሉዓላዊነት መጋፋት የሚፈልጉም ይሁን በኢትዮጵያ ልማትና ሰላም ላይ ጥቅማቸውን ማሳደግ የሚፈልጉትን ለመመከት እንዲሁም ደግሞ የአሸባሪውን የጁንታን ቡድን ለመመከትና ለመደምሰስ ኢትዮጵያውያን ከጫፍ ጫፍ በመንቀሳቀስ ላይ ይገኛሉ። ኢትዮጵያን ለማዳን እንዘምታለን የትም መቼም በምንም አይነት ሁኔታ ይህ የአሁኑ ትውልድ ታሪክ ለመስራት የተነሱበትና የተግባቡበት የጋራ ዓላማና የጋራ ሐሳብ ነው። በዛሬው ርዕሰ ጉዳይ ላይ ምናየውም ደግሞ በዚህ ላይ የሚያተኩር ነው። እንግዶችን ጋብዘናል። ኢትዮጵያን ለማዳን ሁሉም ኢትዮጵያዊ ከያለበት በመንቀሳቀስ በእውቀቱ በጉልበቱ በሀብቱ እንዲሁም በሚችለው ሁሉ ኢትዮጵያን ለመታደግ ቆርጦ መነሳቱና ያሳብና ያላማ አንድነትን ያረጋገጠበት ነው። በአዲስ አበባ ከተማም ሽኝት ተደረገላቸው በተለያዩ ክፍለ ከተሞች የሚገኙ ወጣቶች ዛሬ በጋራ ይሰማነው ነው። በዚህ ርዕሰ ጉዳይ ላይ ማብራሪያ የሚሰጡን ሁለት እንግዶችን ጋብዘናል። እንግዶቻችንን ለማስተዋወቅ ዶክተር ውህብ እግዚአብሔር ፈረደ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪ እንዲሁም ዶክተር ወርቁ ያቆብ የፖለቲካ ሳይንስና የውጭ ፖሊሲ ተመራማሪ ናቸው። እንግዶቻችን ስለመጣችሁ በጣም እናመሰግናለን። የአዲስ አበባ ከተማ ላይ ዛሬ ወጣቶች ከያሉበት ከተለያዩ ክፍለ ከተሞች በአባቶች ምርቃት በአርበኞች ምርቃት እንዲሁም ደግሞ በከተማ አስተዳደሩ ምክትል ከንቲባና በፌዴሪ መከላከያ ሚኒስትር ሽኝት ተደርጎላቸዋል። መከላከያ ሰራዊቱን ለመቀላቀል እንዲሁም ደግሞ ኢትዮጵያውያን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በኢትዮጵያ ሰላም ላይ የሚቃጡ ማናቸውንም የውጭም የውስጥም ችግሮችን ለመመከትና ለመቀልበስ በጋራ ምናቸው ይኖራሉና እንዴት አያችሁ? እስኪ ኢትዮጵያ አሁናዊ ሁኔታን እስኪ ከዶክተር ውህብ ልጀምር። እሺ፣ በጣም አመሰግናለሁ። እንግዲህ የትውልድ ሰንሰለት አለ። የትናንትና ትውልድ የሰራው የራሱ የታሪክ ምራፍ አለው። የዛሬ ትውልድ ደግሞ የሚጠበቅበት የራሱ የታሪክ ምራፍ አለ። እንግዲህ አጠቃላይ ሀገሪቱ ባለፈችበት የታሪክ ምራፍ ውስጥ እያንዳንዱ ትውልድ የራሱን አሻራ እየጣለ ሀገሪቱ እንዳር ድንበር አስከብሮ ከውጭ እንግዲህ በአፍሪካ ታሪክ ብቸኛ ሀገር ነጻነቷን ያስከበረች ብቸኛ ሀገር አድርጎ ጠብቋታል። ከውስጥም የሚቃጡ የውስጥ ችግሮችን በመመከት እያንዳንዱ ትውልድ የራሱን የታሪክ አሻራ እያሳረፈ የሄደበት የታሪክ ምዕራፍ ቢኖርም አሁን ላይ ያለንበት ውስጣዊ ሁኔታ፣ ቀጠናዊ ሁኔታ እና ዓለም አቀፋዊ ሁኔታ የተገነዘበ የራሱን የትውልድ አሻራ ማሳረፍ የሚችል የትውልድ ንቅናቄ ይታያል። ኦፍኮርስ አሁን ኢትዮጵያ እየተቃጣበት ያለውን የውስጥና የውጭ ጥላት እንቅስቃሴዎች ለመመከት ወጣቱ ከየትኛውም የሀገሪቱ አካባቢ በራሱ ተነሳሽነት ጭምር ጥላት ወዳለበት ቀጠና ውስጥ እንቅስቃሴዎችን እያደረገ አስፈላጊውን ዝግጅት እያደረገ ነው። በሁለት መንገድ፣ አንደኛ ቀጥታ ወደ ጥላት እንቅስቃሴ በሚያደርግበት ጥላትን የመመከት እንቅስቃሴ ህይወትን የመክፈል፣ በሁለተኛ ደግሞ ከአገሪቱ በሚኖርበት በየትኛውም አካባቢ ውስጥ ለአጠቃላይ እንቅስቃሴ የሚያስፈልጉ ግብዓቶችን በማንቀሳቀስ ከፍተኛ አስተዋጽኦ እያደረገበት ሁኔታ ያለው። ይሄን የሚያሳይ መሰረታዊ ጉዳይ እንግዲህ አንድ ሰው በህይወት ውስጥ ሊከፍለው የሚችለው የመጨረሻ ዋጋ ህይወት ነው እና ህይወትን የምትከፍልላት፣ የምትወዳት፣ የምትሞትላት ከህይወት በላይ ዋጋ የምትሰጥላት የሀገር ፍቅር ፓትሪዮቲዝም አሁንም በህብረተሰባችን ስነ ልቦና ውስጥ ምንም ያህል ውጭ ምንም ያህል ፈተና ቢያጋጥመውም አሁንም ያን ያህል ፈተና የመመጣጠስ የማፍረስ የኢትዮጵያዊ ብሔርተኝነትና ኢትዮጵያዊነትን የማፍረስ ሴራዎችን ሁሉ ተቋቁሞ አሁንም እንደ ትናንቱ የትናንቱናዊ የአድዋ መንፈስ የቅድመ አድዋ መንፈስ ኦፍኮርስ ምክንያቱም ከቅድመ አድዋ በፊትም የነበረው እንግዲህ ሰው ወደ አድዋ ሲዘምት ቀደም ብሎ ኢትዮጵያዊ ስሜት አገሬ የሚላት ሞትላታለሁ፣ ዋጋ ከፍልላታለሁ የሚል ስሜት ስለነበረው ነው ወደ አድዋ የሚዘምተው። አሁንም በሀገር ውስጥ በተቃጣው መሰረታዊ የአገሪቱን ሉዓላዊነትና አንድነትን ብቻም ሳይሆን አጠቃላይ በአፍሪካም በዓለምም ያላትን የታሪክ ምዕራፍ ለማሳጣት በሚንቀሳቀሱ የውጭ ኃይሎች ጋር ጥምረት ፈጥሮ የሚንቀሳቀሱ የተልእኮ ጦርነትን በዘላቂነት ለመመከስ የሚደረገው እንቅስቃሴ በጣም
እጅግ አመርቂ እንቅስቃሴዎችን እያየ ነው። ይሄ ለዚህ ታሪክ ምስክርነት የሚሆነው እንግዲህ ዛሬ ያየ ነው በአዲስ አበባ ላይ የነበረው እንቅስቃሴ ነው። ዶክተር ወርቆ እንግዲህ ወደ እርሶ ከመጣት በፊት ተመልካቾችን በዚህ ፕሮግራም ላይ መሳተፍ እንዲችሉ ስልክ አስተዋውቄ ወደ እርሶ እመጣለሁኝ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት ሀሳቦቻችሁን ልታጋሩን ለምትፈልጉት በስቱዲዮ ስልኮቻችን በ0115 51 20 80 እንዲሁም በ0115 54 91 26 በመደወል በያላችሁበት ሆናችሁ ፕሮግራሙን እየተከታተላችሁ ጥያቄ ማሳመን ልታጋሩን ትችላላችሁ። ኢትዮጵያን ለማዳን ሁሉም ኢትዮጵያዊ የዜግነት ድርሻውን በመወጣት የትውልድን አሻራ ለማስቀጠል ትላንት የነበረውን የኢትዮጵያ ሉዓላዊነት የማስከበር ከውስጥም ከውጭም የሚቃጡባትን ፈተናዎች በተለይም ደግሞ አለፉት 8 ወራት ከጥቅምት 24 ወዲህ በመከላከያ ሰራዊት ላይ የተደረገውን ጥቃት በአሸባሪው የጁንታ ወይም የህወሓት ቡድን አሁንም ኢትዮጵያን ለማፈራረስ የሚያደርጋቸውን ጥረቶች በመመከትና በመቃወም ኢትዮጵያውያን ከዳር ዳር እየተንቀሳቀሱ ይገኛሉ። ውይይታችን ይቀጥላል። ዶክተር ወርቁ አሁናዊ የኢትዮጵያ ሁኔታን እስኪ ምን ይላል? አሁን እንግዲህ ኢትዮጵያውያን ከአጥናፍ እስከ አጥናፍ ተነቃንቀው የተነሱበት አውድ ምናልባትም በታሪክ አጋጣሚ በሞደርን ሂስትሪ ውስጥ ኢትዮጵያን ሊያፈርሳት የመጣውን የውስጥ ጠላት ለመመከት እያንዳንዱ ኢትዮጵያዊ እያደረገ ያለው እንቅስቃሴ ይበል የሚያሰኝ ነው። ምክንያቱም ኢትዮጵያ ላይ የተቃጣው አደጋ የአሁኑ አደጋ እያንዳንዱን ዜጋ ጎጆ አልባ የማድረግ ሀገር አልባ የማድረግ የሀገር ህልውና ላይ የዜጋ ህልውና ላይ የጎጆ ህልውና ላይ የተቃጣበት ነገር እንደመሆኑ መጠን ሁሉም ኢትዮጵያውያን በዚህ ነገር ላይ መረባረብ እንዳለባቸው የህልውና ነገርን ለማስቀጠል የሚያደርጉት ነገር በጣም ትክክለኛ ነገር ነው። ምክንያቱም ኢትዮጵያ በታሪክ እንኳን የውስጥ ጠላት አይደለም የውጭ ጠላቶችም ዓለምን እናንበረክካለን ብለው የተነሱ ለሀያላን ሀገራትን ሁሉ የመከተች ሀገር ናት። ስለዚህ የውስጥ ጠላት ደግሞ ኢትዮጵያን አዳክሚያታለው ሰብሪያታለው አፈራረሳታለው ብሎ ሲነሳ እያንዳንዱ ዜጋ አታፈራረሳትም እኔ ለሀገር አለሁላት የሀገን ተገን ነኝ ለመከላከያ ጎን ቆማለው ብሎ የተነሳው ይሄ ወጣት የታሪክ ግዴታውን እየተወጣ ነው አይነኝ በኩሌ እንግዲህ ውይይቱን እንሰፋ እናደርጋለን። ከያለበት ቦታ ለመከላከያ ሰራዊት የሚያሳዩት ድጋፍ አለ። እኔ ዘምታለሁ ከሚለውም በላይ በኪሱም እልህም ተሰምቶት ደም የሚለግሱ አሉ። በገንዘባቸውም በእውቀታቸውም ሌሎች ድጋፎችን የሚያደርጋሉና ከዚህ በስተጀርባ ያለው ኢትዮጵያዊ ማንነትም በኢትዮጵያ ላይ ተቃጣውን ለምሳሌ አንዳንድ ምዕራባውያን ሀገራትና መንግስታት ከኢትዮጵያ በላይ ለጥቂት ቡድኖች ወግነው ኢትዮጵያን ለማፍረስ መሞከራቸው የሚያሳዩ በርካታ መልክቶች አሉና ከዚህ አንጻር የኢትዮጵያ ህብረትና አንድነትን እንዴት አዋሉ? ዞሮ ዞሮ እንግዲህ በየዘመኑ ሂደት ውስጥ የውጭ እንቅስቃሴ በኢትዮጵያ ላይ የሚደረገው የውጭ እንቅስቃሴ ምን እልቅ መሳፍርት ነው። ይህን ከታሪክ ያችን ከአባቶቻችን እንግዲህ የአባቶቻችን ልጆች መሆናችን የሚታየው ዘመናዊ ቴክኖሎጂ አቅርቦት ባልነበረበት ዓለምም አሁን እንደምታየው እርስ በርሱ ተሳስሮ የተሻለ አቅም በማይገኝበት ሰዓት በባዶ እግራቸው ሂደው በጋሻና በጦር መከተው በአፍሪካ ታሪክ በዓለም ታሪክ የተለየ የነጻነት ፋና የነጻነት ነጻነትን በሙሉ ክብሩ በሙሉነቱ እንድንረዳው አርጎናል። ከቀሪው ከዓለም አካባቢ ነው የነጻነት ጥያቄ እንቅስቃሴ ውስጥ ስትመጣ የምታገኘው የአሁን ስፒሪቹዋል ሊብሪቲ የምትለው በቃ የሰው የመሆን ሚስጥር አሁን ሊብሪቲ የምንለውን ኮንሰፕት አሁን በትክክል በንጹህና የምታየው ከፈረንሳይ እንቅስቃሴ በላይ እዚህ እኛ ጋር የምታየው ያ መንፈስ አለ በትውልድ ውስጥ። ያንን የታሪክ ምዕራፍ ለተጋደሉት ያንን የታሪክ ውርስ ለወረሱን አባቶቻችን ክብር ምስጋና ይግባው እንጂ ያ ከትውልድ ወደ ትውልድ እየቀጠለ መምጣቱ በውስጥ አምባገነናዊ ስርዓት ቢኖር ደፍጣጭ አምባገነናዊ ጸረ ኢትዮጵያ አፍራሽ ኃይልም ሆኖ ኑሮም የዘላቂ የሆነ የውጭ ጣልቃ ገብነት እንቅስቃሴዎችም ተፈጥረው ይሄ መንፈስ የማይሰበር ኢንቪንሲብል የሆነ ስፕሪት አሁን በኢትዮጵያውያን ደም ውስጥ ያለ መንፈስ
አሁን የሚቀጣውን የውጭ እንቅስቃሴዎችን ለየመመከታቀም ይኖረዋል ብዬ አምናለሁ። ኦፍ ኮርስ እንግዲህ የምዕራባውያን እንቅስቃሴ አጠቃላይ ካየው የምዕራባውያን እንቅስቃሴ ብለን በሙሉ በጅምላ ልንፈርጀው ባንችልም ኦፍ ኮርስ ድሮ ከነበረው ስርዓት ውስጥ በኢትዮጵያን ደም ሲጠጡ የነበሩ በግለሰብ ደረጃ የምትገልጻቸው ኢትዮጵያን በባርነት ሰንሰለት ውስጥ አስረው ይሄ ያድዋ ኮምፕሌክስ የምንለው ስሜት እንዴት ነው ጥቁር የጥቁር ህዝቦች አይከን ሆና ለምን ትቀጥላለች? ለምን በአፍሪካ ሀገር ውስጥ የነጻነት ቀንዲል ሆና ያበራች ቀጥሎ ለሁለተኛው የአፍሪካ የነጻነት እንቅስቃሴ ፋናዋጊ ሆና ለአፍሪካ ኢንስፓይሬሽን ሚናዋን ለምን ትጫወታለች የሚል የነጭና የጥቁር ኮምፕሌክሲቲ ብዙዎችን የሚያንገሻግሻቸው ነው። እስኪ አንዴ ላቋርጦት እስኪ እንመለስበታለን። ደዋይ መስመር ላይ ስላለ ነው። ሄሎ ደዋያችን ማን እንበል እንተዋወቅ? ሄሎ ይሰማል ደዋይ? በ0115512080 በ0115549126 በመደወል ሐሳቦቻችሁን ልታጋሩን ትችላላችሁ። ኢትዮጵያን የማዳን ኢትዮጵያን የመታደግና የኢትዮጵያን ጣላቶች የመመከት ለመከላካ ከመከላካ ሰራዊት ጎን ለመቆምና ከመከላካ ሰራዊት ጋውን በመቆምም የኢትዮጵያን ሉዓላዊነት ማስከበር ኢትዮጵያ በሰላም ምርጫውን ማካሄዷ የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትም የሚያንገሸግሻቸው ደስታና ሰላምም ያልሰጣቸው አንዳንድ የምዕራባውያን መንግስታት ይኖራሉና በዚህ ዙሪያ ውይይት እናደርጋለን። ኢትዮጵያን ለማዳን እንዘምታለን ምን እንድምታለው ለወጣቱ ትውልድ ብቻም ሳይሆን ለአባቶችም ለኳላ ለሚመጣው ትውልድስ ምን መልእክት አለው የሚለውን ወያያለን። ሄሎ ደዋይ ተቋርጧል ስልክ ማግኘት አልቻለም ይቀጥሉሽ ዶክተር። ስለዚህ ይሄ ስሜት አለ እንግዲህ በብዙ ዘመናት ወጀብ ውስጥ አልፏል። በተደጋጋሚ በሰሜናዊት ኢትዮጵያ በኩል ሙከራ ተደርጓል። ጣሊያንም በሁለተኛው እንቅስቃሴ ያደርጋለች የእንግሊዝን ፕሬዘንስ የምናቀው ነው። የአሜሪካኖችንም እንቅስቃሴ የምናቀው ነው። የቀዝቃዛ ጦርነት እንቅስቃሴ ውስጥ የነበረው ሁኔታ እናቃለን። ሶ ይሄ የታሪክ ምዕራፍ አሁን ተርኒንግ ፖይንት ውስጥ ነው ያለ። ሪቨርሳል ፕሮጀክት ውስጥ የምንገባበት የታሪክ ምዕራፍ ውስጥ ነው ያለ። ይሄ ነው እንግዲህ ትልቁ ትግል። እነዚህ እንግዲህ የተምልህ መሰረታዊ ባልሆነ መንገድ አገሪቱን ለመቆራረጥ የአገሪቱን ከአፍሪካ ካርታ ውስጥ ለማጥፋት በብዙ መንገድ ትግሎች ተደርገውበታል። ቀድም ባንዳዎች ያለም ኢትዮጵያን እንደ ቀኝ ገዥ አገር አድርገው ቆጥረው የብላክ ኮሎኒያሊዝም ተሲስን በአገሪቱ ውስጥ እንዲገባ አድርገው ነከሌ እንደዚህ ያደርጓል የሚለው ትርክት እና አገሪቱን በተለያየ መንገድ ቆራርጠው ሰሞኑን ከአፍሪካ ካርታ ውስጥ የማጥፋት እንቅስቃሴ ፕሮጀክቶች ሪቨርሳል ፕሮሰስ ውስጥ አሁን እንግዲህ እንደምታዩ አጠቃላይ የኢትዮጵያ ውስጥ ያለው የኢትዮጵያን ኮንሺየስነስ የኢትዮጵያ ኮንሺየስነስ እና አጠቃላይ ያለንበት ሁኔታ ቀጠናዊ ሁኔታ ዓለም አቀፋዊ ሁኔታን እየተረዳ ወደ ማምለጥ እንቅስቃሴ ውስጥ የምታሳየውን ምልክት አደገኛ ምልክት አድርገው የመረዳት እንቅስቃሴዎች አሉ። ሶ አጠቃላይ ግሎባል ኦርደሩም ደግሞ ይሄደበት አለ። ዓለም ይሄደችበት አቅጣጫ አለ። ዓለም የምትሄድበት አፍጥጫ የኃይል ሚዛን አሰላለፍ ሂደት ውስጥ እና የቀጠናው ጂኦፖለቲክ የተቀየረ ያለበት ሁኔታ አለ። ይሄ በቀጠናው ውስጥ ያሉ አገሮች ላይ የሚፈጥረው ኢምፕሊኬሽን አለው። ሁለተኛው ቀደም እንዳነሳው በአባይ ውሃ ላይ ለዘመን ዓለም ከተፈጠረ ጀምሮ እስካሁን ያልተጠቀመችበትን ሀብት እንደምታውቀው ሁሉንም አይነት የትፈል ኒውክሊየር ሳይንስ በለው ምን በለው ልትጠቀምበት የምችለው የሀብት ነው። ትልቁ የተፈጥሮ ሀብት ሶ ይሄን ያልተጠቀመችበትን ሀብት የመጠቀም እንቅስቃሴ ስታደርግ አስሯት ለዘመናት አስሯት የነበረውን ዘንዶ አንገቱን እየቆረጠች ነው ማለት ነው። ሶ ይሄ እያመለጠች ነው ኦፍ ኮርስ እያመለጠች ነው የሚለው ስሜት የሚፈጥረው ነገር አለ። ሶ በአጠቃላይ ኢትዮጵያን ወደ ፖለቲካል ማርኬት ፕሌስ መቀየር የሚፈልጉ የራሳቸው ቢዝነስ ኢንተርፕራይዝ ማድረግ የሚፈልጉ ኃይሎች አሉ። እንደ አሌክስ ዱዋል አይነት በደቡብ ሱዳን ፖለቲካ ውስጥ ገብተው ሲሸቅጡ የነበሩ በኢትዮጵያን ፖለቲካ ውስጥ ገብተው የፖለቲካ ጥገኛ ሆነው የኢትዮጵያን እንደ መሽገር ሲመጠምጡ የነበሩ ሰዎች አሁን በየቦታው የሚጮሁበት እነዚህ ዋይት ጁንታ የምንላቸው በየቦታው አጠቃላይ የአገሪቱን ገጽታ በማራከስ የከፍተኛ የሆነ የፒአር ዘመቻ እየተደረገባት ነው። ይሄ
ኦፍ ኮርስ በመንግስት ደረጃ እንደ መንግስታት ደረጃ መሰራት የሚገባቸው ነገሮች እንመጣበታለን። እስኪ ወደ ዶክተር ወርቁ መጣለሁኝ። ዶክተር ወይብ እንዳም እንግዲህ ነጭ ጁንታ ማለ ብለዋል። እንግዲህ በፊት የሚታወቀው ጥቁር ጁንታ ብቻ ነው የነበረው ሀገር ውስጥ የነበረው። ምናልባት የነሱ ተጠቃሚ ወይም የጥቅም ተጋሪዎች ደግሞ ውጭ ሊኖሩ ይችላሉ የሚለውን ሐሳብ ወስደን እንግዲህ ሁለት አይነት ጁንታዎች አሉ ብለን እንወስዳለን። ጥቁር ጁንታ አለ፣ ነጭ ጁንታ አለ። እና እነ ዶክተር ማነው አሌክስ ዲዋልን አንስተዋል። ማርቲን ፕላውት አለ፣ ሌሎችም ይኖራሉ። እና እስኪ እግረ መንገድም እናንሳለን። የታላቁ ህዳሴ ግድብም የምርጫ በሰላም መጠናቀቅም ኢትዮጵያ ወዴት እያመራች ነው የሚለውን ነገር የወደፊት እድገቷንም የማይፈልጉ ይኖራሉ። እና ይቀጥሉ እስኪ እንደ ውጭ ፖሊሲ ተመራማሪ። አዎ፣ የኢትዮጵያን ጉዳይ የምናየው እንግዲህ ነጮች ኢትዮጵያ ላይ አሁን የተሰለፉት ምናልባትም ኢትዮጵያ ውስጥ ላለው ለሰብአዊ ቀውስ ምናምን ተሰምቷቸው ሳይሆን በዋነኝነት የኢትዮጵያ መነሳት የኢትዮጵያ ትንሳኤ የአፍሪካውያን ትንሳኤ ነው። ምክንያቱም በታሪክም ወደኋላ ሄደን መለስ ብለን ስናይ በአድዋ ላይ የታወጀው ድል ዓለም ላይ ጥቁሮችን ከጀማይካ ጀምሮ መላ የጥቁር ህዝቦችን አንገቱን ቀና ያደረገ ነው እና ነጮች ደግሞ በጥቁር ፊት መሸነፍ እንደሚችሉ ያሳየ ምልክት ስለሆነ ኢትዮጵያ የጥቁሮች የመንፈስ አባት ነች። ስለዚህ የመንፈስ አባት ሆና ልትቀጥል የምትችለው ደግሞ በኢኮኖሚ ስትፈረጥም ህዝቦቿ አንድ ሲሆኑ መንግስትን የሚያዳምጥ ህዝብ ሲኖር ነው። ስለዚህ አሁን ይሄ ለውጥ ከመጣ በኋላ ኢትዮጵያ ውስጥ ከፍተኛ የሆነ የኢትዮጵያዊ ስሜት መነቃቃት መጥቷል። እንግዲህ በእኔ እድሜን እስከማቆ ድረስ የአድዋን በዓል ራሱ ሲከበር እንደ አምናው ተከብሮ አይታወቅም እና እነዚህ ነገሮች ሁሉ አስደንጋጭ ሆነው አገኝተዋል። ስለዚህ አገሪቱን ደግሞ ላለፉት ኦልሞስት 300 ዓመታት ሲገዛ የነበረው ኃይል ህወሓት የምንለው የነጮች ተላላኪ የነበረ የመንፈስ አባታቸውም እነሱ ስለነበሩ ይሄ ኃይል እየታነቀ ስለሆነ እሱ አሳዝኗቸዋል ማለት ነው። ሲመለሳለሁኝ ይቅርታ ስላቋረጥኩት። ሄሎ ደዋይ፣ ማንን እንበል እንተዋወቅ? ሄሎ አቢ ሽብሩ ነኝ ከአዋሳ። ይርቃል የእርሶ ድምፅ በደንብ አይሰማንም። አቢ ነኝ ሽብሩ ነኝ ከአዋሳ። እሺ ይቀጥሉ። አሁን ላይ ያው በሀገራችን ላይ በተቃጣው ጁንታው በሚያደርገው ከሀገርም ከውጭም የሚተካጣብን መንገድ ወጣቱ በጣም ተነሳሽነት አለው። አሁን ሀገርን ህልውና ከማስከበር ጎን መንግስት ለመደገፍ ሀገርን ለመታደግ ያው ወጣቱ እየተንቀሳቀሰ ነው። እሺ ሄሎ። አቤት አቤት፣ እየሰማነው ነው። ይቀጥሉ፣ ሀሳቦትን አያቋርጡ፣ ይቀጥሉ። እሺ፣ እና ያው መንግስት ላደረግልን ጥሪ ወጣቱ ከየ አካባቢው ተነስቶ ያለውን ነገር ሀገርን ለማዳን ይሄ ጁንታ የተባለውን እየሰሙ ነው የሚነግሩን። ቴሌቪዥን አለ ወይ ሬዲዮ አለ እሶ ጋር መሰለኝ? አይ ዘግቻለሁ። እሺ ቀጥሉ። እናንተ አካባቢስ የወጣቱ እንቅስቃሴ ምን ይመስላል? እስኪ ወጣቱ በቃ በነፊ ሁሉም ካለበት አቅጣጫ ለመሰለፍ ሀገርን ለማዳን በከባድ እንትን ላይ ነው ያለው፣ ወኔ ላይ ነው ያለው። በቃ ለመሄድ ተዘጋጅቷል። እየሄዱም ነው፣ እየዘመቱ ነው። ይህንን ለአንድና ለመጨረሻ ከሀገር የሚወገድበትና ሀገራችን ኢትዮጵያ ሰላም ሆና ሰላማ ተከብሮ እኛም በነጻነት የምንኖርበት አባይም የሚባለው ተገድቦልናል። አሁን ሁለተኛ ሙሌትም ተሞልቷል። ሁላችንም የዛ ተካፋይ ለመሆን በጉጉት የምንጠብቀውን ነገር ከመሀላችን ደግሞ እኚህ ከውስጥ ለውስጥ ሆነው የሚሰሩትንም ወጣቱ በመሀልም ደግሞ መቆጣጠርና መከታተል አለባቸው። እዚህም ያሉ ጁንታዎች አሉ በአካባቢያችን ማለት ነው። እያንዳንዱ ህብረተሰብ የህዝብን ወሬ ያልሆነ ወሬ አልዋልታ የሚያወሩትን ሰዎችን መጠበቅና የእነሱን ወሬ አለመስማት እነሱን ደግሞ ለህግ አጋልጠው የመስጠት አቅጣጫ ቢኖር ጥሩ ነው የሚል አስተሳሰባት። በጣም ጥሩ። ስለደወሉ እናመሰግናለን። በድጋሚ እስከ ፕሮግራሙ መጨረሻ ድረስ አብረውን ይቆያሉ ብለን እናምናለን። ዶክተር ይቀጥሉ። እስከ ቅድም የጀመሩት አለ በተለይ እነዚህ ጁንታዎቹ እየታነቁ እየተያዙ አንዳንዶቹም ደግሞ እየተደመሰሱ መሆኑ በጣም እያሳዘናቸው እያስከፋቸው ነው ነው አንዳንድ ምዕራባውያን የጥቅም ተጋሪዎቻቸውን ይቀጥሉ እስኪ። ስለዚህ ከአድዋ ማግስት ኢትዮጵያን ተሰባስበው ልክ እንደ ድሮ ጦር አዝምተን ሳይሆን አይዲዮሎጂካል ዋር ለመዋጋት ሰነድ ቀርጸው ኢትዮጵያን ለመከፋፈል የተደረገውን ፕሮጀክት ቀንደኛ አስፈጻሚ የነበረው ህወሓት ነው። የኢትዮጵያን ህዝብ ሀገርን ሲመራ በነበረበት ጊዜ ሀገርን ስም እንኳን ለመጥራት እየተጠየፈ ህዝቦቿን ሲከፋፍል ይሄ ዲቫይድ ኤንድ ኮንከር በሚለው ሩል
የከነጮች ወስዶ ያንን ሲያሳካ ስለነበረ ደቃ መዝሙራቸው ነው። ስለዚህ ይሄ ኃይል ሊመታ ሊጠፋ ነው ታንቆ ነው ያለው። ስለዚህ ከዚህ ከመንፈራፈረበት አንስተው ዳግም ኢትዮጵያን ያንን ሲከፋፈል የነበረውን ፕሮጀክት እንዲያስቀጥልና ያንዳንዱ ኢትዮጵያዊ ነጻነትን እንዳያገኝ ማድረግ። ይሄ ደግሞ በሌላ ጎኑ ስናየው ከራሳቸው እሴት ጋርም ይጋጫል። ነጮች እንግዲህ የዲሞክራሲ የመናገር ነጻነት የሐሳብን በነጻነት የመግለጽ ነጻነቶችን እነዚህን ደፍጣጭ የሆነውን ኃይል ለማንገስ የሚደረገው ሙከራ ነው። ስለዚህ ይሄ ከዚህ አንጻር ነው ነጭ ጁንታና ጥቁር ጁንታ ብለን ልንፈረጅ የምንችለው። ሶ ይሄ ኃይል እነሱ ያላወቁት ምንድነው ኢትዮጵያውያን አፈራርሰናታል ኢትዮጵያዊ ስነልቦና የለም ኦሬዲ ካጥናፍ አጥናፍ ተሰባስቦ ኢትዮጵያን ሊያዳኑ የሚችሉ ወጣቶች ለሀገር ተቆርቋሪ ዜጋ የለም ብለው ለነጮች ሮንግ የሆነ ስብከት ሰብከዋል። ይሄንን ነገር ደግሞ ኢትዮጵያውያን ስህተት እንደሆኑ ያረጋግጣላቸው ነው። የነጮቹ ትልቁ ነገር እንትን የሚያደርገው ለጥቁር ዜጋ ለሚሰቃየው ነገር እኮ ተጨንቀው አይደለም። እንደው እንደ አንድ ምሳሌ ብንወስድ በፈረንጆቹ 2017 በተደረገው የሬቻ በዓል ላይ ቢሾፍቱ ላይ ከ600 በላይ ዜጋ በአንድ ቀን ሲያልቅ እንዲያነጫጫት አልነበረም። ስለዚህ ማይካድራንም የቅርብ ጊዜ መውሰድ እንችላለን። በየቦታ ሰዎች ለትምህርት ቤት ያልደረሱ ህፃናትን ግንባር ግንባራቸውን ብለው ሲገሉ ከነሱ ጎን ጎን የቆሙት ለምንድን ነው? የመንፈስ አባታቸው ስለሆኑ ነው። ስለዚህ እነዚህን ካሉበት ዋሻ አውጥተው የኢትዮጵያ ህዝብ ጭቆና፣ አፈና፣ ዝርፊያ፣ ግድያ የኢትዮጵያን ህዝብ የመከፋፈል ኃይል ለማድረግ የሚሞክሩት ሙከራ አይሳካላቸውም። የተሳሳተ አካሄድ ነው። ኢትዮጵያውያን ደግሞ ይሄንን ለነሱ ሊያረጋግጡላቸው ትክክል እንዳልሆነ ሊያረጋግጡላቸው ከአጥናፍ ተነሳስተዋል። በዚህ ልንኮራ ይገባል። እያንዳንዱ ዜጋ ደግሞ መንግስት የሚያደርገውን ጥሪ ማንኛውም ጥሪ ተቀብሎ ከግብ ለማድረስ መረባረብ አለበት። እስቀድም ዶክተር ውህብ እንደገለጸው አሌክስ ድዋል ያለው ከዛ በተረፈ ደግሞ ዋይት ሃውስ ውስጥ የድሮ ሽርከኞች የነበሩ ሰዎች አሉ። ሱዛን ራይዝን የመሳሰሉ ዶሜስቲክ ፖሊሲ አድቫይዘር ምናምን ተብሎ የተቀመጡ ነገር ግን ሌት ተቀን ይህንን ስራ የሚሰሩ። በሁለተኛ ደረጃ ደግሞ በዓለም አቀፍ ሚዲያ በተለያዩ ሚዲያዎች ላይ ከኒውዮርክ ታይምስ ጀምሮ በጣም የሚዘገንን በዓለም አቀፍ መድረክ ላይ በወር ክራይም የሚያስጠይቃቸው የህፃናት ውጊያ አይነት የሚመስሉ ነገሮችን ሁሉ በካቨር ፔጅ ይዘው የመውጣት ሞራል ያገኙት በምንድን ነው? ኢትዮጵያ ላይ ባለው በአይዲዮሎጂካል ስምምነታቸው ነው። ስለዚህ የሚደረገው እንቅስቃሴ ሁሉ ትክክል አይደለም። ኢትዮጵያ ማትፈርስም፣ ኢትዮጵያ ትበለጽጋለች፣ ኢትዮጵያ ታድጋለች፣ ልዕለ ሀያል ሀገር ትሆናለች፣ አፍሪካውያንም ታሰባስባለች፣ የጥቁር ህዝቦች ኩራት፣ ተምሳሌት፣ የመንፈስ አባት ሆና ትቀጥላለች ብለን ልናረጋግጥላቸው የምንፈልገው። የተከበራችሁ ተመልካቾቻችን፣ ኢትዮጵያን ለማዳን እንዘምታለን የውይይታችን ርዕሰ ጉዳይ ነው። እያንዳንዱ ኢትዮጵያዊ ከራሱ በላይ ሀገሩን በመውደድ ውድ ዋጋ ያለው በዋጋም የማይተመን ህይወቱን ለመሰዋት በተለይ ደግሞ ወጣቱ ትውልድ ከተለያዩ የኢትዮጵያ አካባቢዎች በመንቀሳቀስ ላይ ይገኛል። ባለሀብቱም አርሶ አደሩም የከተማም ይሁን በገጠር የሚኖሩት ኢትዮጵያውያን ኢትዮጵያን ለማዳን እና ኢትዮጵያን ለመታደግ ለነገው ትውልድ ሀገርን ሉዓላዊነቷን ጠብቃ እንድትሸጋገር ለማድረግ ከዛሬ የታሪክ ተወቃሽነት ለመዳንና በታሪክ ለመታወስ የሚሰሩትን ስራ በጋራ እያየን ነው። ሁሉም በያለበት ለኢትዮጵያ ሰላምና ለኢትዮጵያ ልማት ዘብ በመቆም ላይ ይገኛል። ይህ የውይይታችን ርዕሰ ጉዳይ ነው። መልእክቶችን ሰምተን እንመለሳለን። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ በድጋሚ እንጋብዛለን። እሺ፣ ለመከላከያ ሰራዊት ያለኝን አቋምና ፍቅር ስገልጽ መከላከያ ሰራዊቱ አጥንቱን ደሙን ሰጥቶ ነው እኛን እየጠበቀ ያለው። እኛም ደግሞ ከጎናቸው ነን። ቀለብ በማቀበልም ይሁን የተለያዩ ምግቦች በማቀበልም ይሁን ዝመቱ ቢባል እኛ እናቶች እንዘምታለን። ለሀገራችን ከመንግስት ጎን ነን፣ ከመከላከያ ሰራዊታችን ጎን ነን። እነሱ ለእኛ ማለት ነው። ደጅ እያደሩ ብርድ እየመታቸው አራዊት እየበላቸው መሳሪያው ደማቸውን እያፈሱ አጥንታቸውን እየከሰከሱ እኛም አሁን በስሜት ነው የወጣ ነው። ለምን በሀገር ላይ ድርድር የለም? በኢትዮጵያ ላይ ድርድር አናውቅም እኛ። አብሶ ሴቶች እናቶቻችን በቤታችን ልጆቻችንን፣ ባሎቻችንን፣ ጎረቤቶቻችንን
አስቀሰነ ሆ ብለን የመጣ ነው። ስለዚህ በሀገር ላይ ቀልድ የለም። መከላከያ ሰራዊት ልጆቻችን ናቸው። ከኛ ጎን ነው ይወጡ የሚዘምቱት። ስለዚህ እኛም ከጎናቸው ነን። ባለው ነገር ላይ እኛም አብረናቸው እንዘምታለን ከጎናቸው ነን። እነተይን ነው ነገር ባገሬ ላይ እንደግል ድርድር አላውቅም በኢትዮጵያ ላይ። ስለዚህ በቃ በስሜት ነው ነቅለን የወጣ ነው። ሰውንም ቀስቅሰን እኛም ወጥተን የመጣ ነው። ያው ከሀገር ፍቅር አቋያ ነው። አስቲ አሁን ኢትዮጵያ ተመልሰናል። የተከበራችሁ ተመልካቾቻችን ሐሳብ ካላችሁ በ0115 512028 እንዲሁም በ0115 549126 ደውላችሁ ልታጋሩን ትችላላችሁ። ቀድም ዶክተር ምራባቢያን ከራሳቸው ሴትም ጋራ የሚጋጩ ስራዎችን ይሰራሉ፣ ለዲሞክራሲ ቆመናል፣ ለሰብአዊ መብት ቆመናል ይላሉ የሚለውን ነገር አንስተው ነበር። ለምሳሌ በቅርቡ እንኳን ባሳለፍነው ሳምንት በትውልድ ኢራናዊት የሆነች ኒውዮርክ ከተማ የምትኖር አክቲቪስት ናትና እንግዲህ አክቲቪስቷ ኢራናውያን በመንግስታቸው ላይ እንዲያምፁ መታደርግ ነበረች። በኒውዮርክ ከተማ ውስጥ የሚኖሩ ሁለት ሰዎች ደግሞ እሷን ለማጥቃት ተንቀሳቅሰዋል ብሎ የኒውዮርክ ከተማ ፖሊስ ይደርስባቸውና በቁጥጥር ስር አዋላቸው። እነሱ እንዲጠየቁ የማድረግ ነው ለአንድ አክቲቪስት ሲሆን። በሌላ በኩል ደግሞ ህፃናት አፍጋኒስታን ውስጥ ይሁን ፓኪስታን ውስጥ ይሁን ወይም አፍሪካ አህጉር ውስጥም ቢሆን ህፃናት አንድ ህፃንም ለጦርነት መውጣት የለበትም ወታደር መሆን የለበትም ብለው የራሳቸው ጥቅም ሲነካ የሚጮሁበት ወቅት ነው እንጂ እነሱ ጥቅማቸው ካልተነካ ምንም ግድ ማይላቸውም ይኖራሉ። እና እውነት ወጥነት ያለው እሴት ሳላቸው ወይ የሚለውን ነገር እኔ እስኪ ዶክተር ውሂብ ከዛ ወደ ዶክተር ወርቁ መጣለሁ። እሺ አመሰግናለሁ። ያው እንግዲህ ዶክተር ወርቁ ያነሳቸው ሚኒስትሪም ሶሳይቲ ውስጥ የሚታገለላቸው ለማለት ነው። ዋነኛ የፖለቲካል አክተር እነሱ ሴት የምንላቸውን ለምሳሌ የሪፐብሊካን ቫሊ የሚባሉት የነፃነት፣ የፍትህ፣ የእኩልነት ኢሹዎች ያው ከዛ አካባቢ ለረዥም ጊዜ ትግል ሲደረግባቸው ስለነበሩ የሰብአዊ መብት ጉዳዮች በስፋት ሲነሱ ስለነበር ከእሷ አንጻር ለመግለጽ ፈልጎ ነው። ምን ማለት ነው? እነሱ እንደ አይዲዮሎጂካል ኢንስትሩመንት የሚያነሷቸው ሾዎች የዲሞክራሲ የሰብአዊ መብት ጉዳዮች ባለፉት 30 ዓመታት ውስጥ እየተደፈጠጡ እያዩ እንዳላዩ የዘለሉበትን የታሪካዊ አውድ ለማመላከት ነው። ይሄ ምልህ ዞሮ ዞሮ እነዚህ የእነሱ ሴት ብለው የሚያነሷቸው ውሾች ኢንስትሩመንታል ቫሊዩ ናቸው ያሉ እነሱ በሌላ ሀገር ውስጥ ጣልቃ ለመግባት የኢኮኖሚያዊ ጣልቃ ገብነት፣ የፖለቲካዊ እና ወታደራዊ ጣልቃ ገብነትን ቅቡልነት እንዲያገኙ የሚጠቀሙባቸው መሳሪያዎች ናቸው። ዲሞክራሲ ታውቃለህ፣ እኛ ኢትዮጵያ ውስጥ ለምሳሌ 100% ኤሌክሽን የ100% ኤሌክሽኑን በጣም በሀገሪቱ የተለየ ዲሞክራሲያዊ ምርጫ ብለው እውቅና የሰጡ ናቸው። ስለ ሰብአዊ መብት ይከራከራሉ። ለምሳሌ ያው ግን በሰብአዊ መብት ውስጥ የሂዩማኒታሪያን ኢምፔሪያሊዝም የሰብአዊ መብት መሰረት አድርጎ በ21ኛ ክፍለ ዘመን ውስጥ በቀሪ አፍሪካ ሀገሮች ውስጥ ጣልቃ ለመግባት የሚያመች ያንን ቅቡል ለማድረግ የሚጠቀሙበት አንድ በጣም መሳሪያ ነው። ይሄ አሁን የሂዩማኒታሪያን ኢምፔሪያሊዝም እየተባለ ይሄ አሁን የኒዮ ኮሎኒያሊዝም የአዲሱ የኮሎኒያሊዝም እንቅስቃሴ አስተሳሰብና እንቅስቃሴ መግቢያ ጥሩ መሳሪያ እየሆናቸው ነው እንጂ አሁን አሜሪካ በራሱ ውስጥ የዶሜስቲክ ፖለቲክስ ውስጥ ተደቆ የጥቁሮች የእኩልነት ጥያቄ እስካሁን ድረስ የሰብአዊ መብት ጥሰት በአሜሪካ በራሱ ውስጥ አለ። ግን አሁን ጆ ባይደን አስተዳደር የሪሊጅስ ፍሪደምን የእምነት ነፃነትን አረጋግጣለ፣ የሰብአዊ መብት በሀገሬ ውስጥ በውጭ ሀገሮች አረጋግጣለ ይላል እና የምናውቀው ጥቁሮች እንደ ውሻ እየተወረወሩ እየተጣሉ በሀገር ውስጥ ያለውን እንኳ የሰብአዊ መብት ጥሰት ማስተካከል ያልቻሉበት ሁኔታ አለ። ዞሮ ዞሮ ይሄ ዋናው መሰረታዊ ጉዳይ ምንድን ነው? አጠቃላይ ያለው የኢንተርናሽናል ፖለቲካል ኢኮኖሚ እነዚህ የዓለም ፖሊስ ነኝ፣ የዓለም የበላይ ሀያል ሀገር ነኝ፣ ስለዚህ በየትኛውም ሀገር ያለውን እንቅስቃሴ ከኔ ቁጥጥርና ፍላጎት ውጭ ማንኛውም አይነት እንቅስቃሴ መሆን አይችልም የሚል አስሮ የመያዝ ቀይዶ መያዣ ሰንሰለት ነው እንጂ የዲሞክራሲ ጥያቄ የሰብአዊ መብት ጥያቄ እኮ ህዝባዊ ሆኖ በራሱ መንገድ የሚመጣ ከራሱ ኦርጋኒክ ሆኖ ከራሱ ህዝብ ከራሱ ሀገር ህዝብ የሚመጣ የሚንቀሳቀስ ጥያቄዎችን በሚቀርቡላት ጊዜ ውስጥ ለሰላሳ ዓመት ውስጥ የሰብአዊ መብት ጥሰት ሲፈጠር የዲሞክራሲ ስርዓት ግንባታ ጩኸት ያን ያህል ሰላማዊ ሰልፍ ሲደረግ ምንም አይነት
እዚህ ግባ የሚባል ነገር እንዳላደረገች ታውቃለህ። ዞሮ ዞሮ አሁን ዋናው ቁም ነገር ምንድነው? ከነሱ ቁጥጥር ውስጥ እንዲያመልጡ አይፈልጉ። አሁን ለምሳሌ ኢትዮጵያ ግድቡን በራሷ ሳኒ የመጀመሪያውን ሁለተኛውን ራውንድ ስትሞላ ሂ ፕሪስቲጅ የኔ ኢንዴግኒቲ ነካ ባለም ውስጥ ያለኝን ዱ ኤንድ ዶንት አርጋ ታርግ የሚለውን ፕሪስክሪፕሽን ባለም ውስጥ ያሰረጽኩኝ ሀገር እንዴት በራሷ ሳኒ ይሄን ለታረክ ትችላለች የሚል ከራሳቸው ናሽናል ፕሪስቲጅ አንጻር ያዩታል። ከኔ ቁጥጥርና ስራት ውስጥ እንዴት አምልጠ ይሄዳሉ? ይሄ የራሱ የሆነ ስፒድ ኦቨር ኢፌክት ይፈጥራል የሚል እንዴው አጉል ከመመጻደቅ እኔ ብቻ ነኝ በዚህ ዓለም ውስጥ ፈራጅ አዛዥ ናዛዥ የሚል ትምክታዊ የሆነ አመለካከት ስላላቸው እንጂ በሰባዊ መብት ጥሰት እንቅስቃሴ ውስጥ ቢሆን ሁሉም ኢትዮጵያዊ በዚህ ጉዳይ ላይ በጋራ የምንረባረብበት ሹ ይሆን ነበር። የሰባዊ መብት ጥሰት በሀገሪቱ ውስጥ በስፋት እንዲካሄድ የሚፈልግ ኢትዮጵያዊ ይኖራል ብዬ አላምንም። ዶክተር ወርቁ እንግዲህ ቅድም ያነሱትም አለ፣ ምዕራባውያን የራሳቸው ጥቅም ሲነካ ብቻ የመጮህ ለምሳሌ አሁን የአሸባሪ ቡድን ህፃናትን ለጦርነት ሲጠቀምባቸው በርካታውን ንጹሃኑን የትግራይን ህዝብ ሰብአዊ ጋሻ አድርጎ ሲጠቀምባቸው እናያለን። እና በጥቂቶች ምክንያት የኢትዮጵያ ሉዓላዊነት እንዲደፈር የመፈለግ እንዳውም የአሜሪካ ሰላም አስከባሪ እንዲመጣ የመፈለግም አዝማሚያዎች አሉ። ግን ትራክ ሪከርዳቸውን ደግሞ ስናይ ሶማሊያ ገብቶ ሶማሊያን አፈራረሷት፣ ሶሪያ ገብቶ በተመሳሳይ እዛ ለመግባትም፣ ኢራቅም፣ አፍጋኒስታንም ብዙዎቹ ጋር እናያለን እና ሊቢያንም ጨምሮ እና አሁን እነሱ ሰብተምበር 11 ወይም መስከረም አንድ ጥቃት ሲፈጸምባቸው ሌላ ሀያል ሀገር በስልጣኔ ግንባር ቀደም የሆነች ሀገር ተጠቃች ነበር ያሉት ጆርጅ ቡሽ። የኢትዮጵያ መከላከያ ሰራዊት ሲጠቃ፣ የኢትዮጵያ ሉዓላዊነትን የሚጠብቅ ሲጠቃ ደግሞ ምንም አላላ ምንም አልመሰላቸውም። ንጹሐን ዜጎች ሲገደሉ ምንም አልመሰላቸውም ማይካድራ ላይ እና እውነት የራሳቸው ዓለም አቀፋዊ የሆነ ወጥነት ያለው እሴቶች ሳሏቸው ወይ የኢትዮጵያ ሉዓላዊነት ሲደፈር ምንም የማይመስላቸው ይኖራሉ። እና ይህን ሀሳብ ይዘው እንዲቆዩ ነው። እስኪ ሀሳብ ተቀብለን እመለሳለሁ። ሄሎ ደዋይ። ሄሎ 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 ይሰማል? በጣም ይርቃል ድምፅ። ሄሎ ሄሎ ይሰማኛል? እሺ ይቀጥሉ ሀሳቦትን። ሄሎ ሄሎ ይቀጥሉ ይሰማል? እሺ ያው ፕሮግራማችን አስተያየት ለመስጠት ነበር። ይቀጥሉ። እሺ እና ኢትዮጵያን ለማዳን እንዘምታለን በሚለው ፕሮግራም ላይ ኢትዮጵያኖች እያሳዩ ያሉት እንቅስቃሴ በጣም ደስ የሚልና እርሶንም ጨምሮ ማለት ነው አይደል? እርሶንም ጨምሮ ነው? አዎ በሚገባ ያው እያሳየን ቢሉኝ ብዬ ነዋ። እሺ እሺ ቀጥሉ። ምትለው አቅምና በሚገባ ማድረግ የሚፈልግ የሚጠበቅብኝን ግዴታዬን ለመወጣት ዝግጁ ነኝ። ምን አነሳሳዎት እስኪ እርሶን የዜግነት ግዴታውን ለመወጣት ራሱ የዚህ ታሪክ አካል ለመሆን ምን አነሳሳዎት? ከዚህ ከሀገር በላይ ምንም የለም ለእኔ። አሀ እና ለዛ ነው ኢትዮጵያ ደግሞ አባቶቻችን የወረስነውን ጀግንነት ዛሬ እንደግመዋለን ብዬ አስባለሁ። ጁንታው ሀገርን ለማፍረስ እያካሄደ ያለው ነገር በጣም ያሳዝን ነገር ነው። የ27 ዓመቱ አልበቃ ብሎ ዛሬ ደግሞ ይህንን በማድረጉ በጣም ያሳዝናል። ሀገራችንን ለጠላት አሳልፎ እየሰጠ ባለበት ሁኔታ ላይ በመሆኑ ደግሞ በጣም ቅር የሚያሰኝ ነው። እና ለዛ ነው ያው ሁላችንም ኢትዮጵያውያኖች አሁን ያሳየነው መነሳሳት ወደፊትም መድገም እንዳለብን ይሰማኛል። እንግዲህ መከላከያ ሰራዊትን ተቀላቅሎ ይሄንን አሸባሪ ቡድን መደምሰስ በቁጥጥር ስር ማዋል አንድ ነገር ነው። ቀሪው ህብረተሰቡ ደግሞ የአካባቢውን ሰላም በመጠበቅ የአካባቢውን ልማት ከትንሽ እስከ ትልቅ ሁሉም በያለበት ድርሻው እንዲወጣ በማድረግስ ምንድነው መሰራት ያለበት? እዛ የሄዱት አንድ ነገር ነው፣ እዚህ ያለውም የዛ የታሪኩ አካል እንዲሆን ለማድረግ ድርሻውን እንዲወጣ ምንድነው መስራት ያለበት? በቃ እነሱ የሚልኩን ጀሌዎቻቸውን በፕሮፓጋንዳ በምን እያደረጉ ያሉትን ህዝቡን በማንትን በማለት ያሉትን ውሸት በመንዛት ያሉትን በመቆጣጠር እነማን እንደሚነዙ ሁላችንም ለምን ከህብረተሰቡ የሚታወቁ ስለሆነ ለህግ አሳልፎ መስጠት ምንጫቸውን ማድረግ ባጭሩ። በቃ በጣም ጥሩ ሀሳቦትን ካጠቃለሉ በጣም አመሰግናለሁ ስለደወሉልን። እና በጣም ደስ ብሎኛል በመላው ኢትዮጵያ ኢትዮጵያ እንደዚህ አንዱ ነው ሳይ እውነት በጣም ትልቅ ደስታ ነው የተሰማኝ። በጣም በጣም ዛሬ የተሰማኝን ደስታ መናገር ትንሽ ይከብደኛል። በጣም ጥሩ እናመሰግናለን በድጋሚ። ዶክተር ወርቁ ይቀጥሉ። እንግዲህ እነዚህ እሴቶች ያልኳቸው ቅድም ምንድን ነው እነሱ እሴቶችን ከምን አንግል ነው ያዩት? እነዛ እሴቶች ለራሳቸው ብቻ እንደሚሰራ
ለጥቁር ህዝብ እንደማይሰራ እና እንግዲህ ይሄንን ጽንሰ ሐሳቡን ወደ ኋላ ስንነስተው ወዘረኝነትም ለተለው ትችላለ። ስለዚህ እኔ አሁን ይሄ እኩልነት፣ ነጻነት፣ ዲሞክራሲ፣ ፍትህ፣ ሐሳብን መዳናት የመግለጽ የሚባሉ ነገሮች ለዜጎቻቸው አጥብቀው የሚመኙት እኛ ጋር ሲመጣ ደግሞ የማይፈልጉት ነገር ያ ሆኖ ሳለ ኢትዮጵያን እንግዲህ ምንድነው እኔ እንደሚመስለኝ አንድ የሚከተሉት ቲዮሪ አለ ነው የሚመስለኝ። አትሙት አትልማ መሃል ላይ ግን እየተቸገርክ ኑር። ዳቦ ምራባውያን ኢትዮጵያን የሚደግም ይረዱ ማለት ዳቦ አቀብላለሁ ዳቦ እየለመንክ ኑር። ለማፈር ይዘ ጥሩ ህዝብ ይዘ ተጉ ህዝብ ይዘ እንደዛ ይሆንክ ኑር የሚል መልእክት ነው የሚያሳየው። ምክንያቱም አሁን በአባይ በህዳሴ ግድብ ነው ይሄንን እኔ ልረዳ ይቻልኩትኝ። ምክንያቱም ህዳሴ ግድብ ብዙ ኢትዮጵያውያንን ከደህነት የሚያወጣ ነው። ሂማኒታሪያን ኤድ ቀደም ዶክተር ሰባዊ ድጋፍ የሚያደርጉትን ድጋፍ በትክክለኛ ጎኑ ሪሊ ኢትዮጵያውያን ከደህነት እንዲወጡ የሚያደርግ ቢሆን ኖሮ ቀድሞ ህዳሴ ግድብ እናደርገውን እንቅስቃሴ ነበር የሚደግፉት። አባጽ ያለ ስላሴ ግዜ 1960ዎቹ መጀመሪያ ላይ ተጠንቶ ነበር ነው። አዎ ከዛ ግዜ ከያለ ስላሴ ዘመን ጀምሮ ተጠንቶ አሁን በእሁኑ ትውልድ እሁን የሆነው ነገር ሊያስደስታቸው ይገባ ነበር። ኢትዮጵያውያን እነተም ከደህነት ሊወጡ ነው የኛን እጅ አይጠብቁም ዳቦ አንሰጣቸው ማለት ነው። ስለዚህ እንኳን ደስ ያላችሁ እንኳን አላሉ። አሁን ትልልቅ አውሮፓ ህብረትን ጨምሮ በቀደም ያወጣውን ሪፖርት ዊ ሪግሬት ነው ያለው እናዝናለን። እንደዚህ እንዴት እንደዚህ ይባላል? ኢትዮጵያ ከደህነት ልትወጣ እኮ ነው። ኢትዮጵያ በአለም ላይ ይሄንን ትልቅ የተፈጠረው ሀብቷን ይዛ በጣም ብዙ ህዝቦቿ በጨለማ ውስጥ የሚኖርበት ሀገር ነው። ከዚህ ውስጥ ሊወጡ ነው ኢትዮጵያውያን በኩራዝ ሳይሆን በኤሌክትሪክ ኃይል ህፃናቶች ሊማሩ ነው እናቶች ይሄንን የማገዶ እንጨት ከመሸከምበት እንትን ሊወጡ ነው የሚል ነገር ይዘው ኢትዮጵያን ይደግፉ ነበር። ነገር ግን ጸንሳ ሐሳቡ ኢትዮጵያውያን ተዳክመው የውስጥ አንድነቱ ሳይኖር እየተናከስን የሀገር ስሜት ሳይኖር እንድንኖር ነው የፈለጉት ማለት ነው። ስለዚህ ይሄንን ደግሞ ሊያሳካላቸው የሚችል ኃይል ደግሞ ተከከለኛ ኃይል ሲያስቡ ጥናት ሲያጠኑ ኮንክሉድ ሲያረጉ ህዋሃት ሆኖ አገኝተውታል። ምክንያቱም የኢትዮጵያን ህዝብ ይሄንን ትልቅ ሀገር 110 ሚሊዮን ህዝብ ያዘ ያልተገዛ ለስራ ታታሪ ሆነ በሄደበት ሀገር ሁሉ በትምርትም በስራም በጣም የተደነቀ ህዝብ ነው። ሆኖም ግን ስራ እንዳይሰራ ጣፍ ነገው ይዘው ኢትዮጵያውያንን አንድ ስነ ልቦና ለማስተማር ያደረጉት ሙከራም አለ። ሰርተ ሳይሆን ሰርቀ ነው የምትከብረው የሚለውን ፊሎሶፊ ለማስተማር የመጡ ሰዎችን ከሞት ለማዳን የሚያደርጉት መፍጨርጨር ለኢትዮጵያውያን ወገንተኝነት ሳይሆን እያሳዩ ያሉት ለኢትዮጵያውያን ንቀት ነው እያሳዩ ያሉት ነው ባይኔ። ይሄ ደግሞ በኢትዮጵያ ደግሞ ለአፍሪካውያን ስንቅ እንደመሆኑ አመጠን የመንፈስ አባት እንደመሆኑ አመጠን ኢትዮጵያን አዳክሞ አፍሪካውያንንም ለማንበርከክ ነው። ምክንያቱም በኮሎኒያሊዝም ወይም በቅኝ ግዛት ወቅት አፍሪካ ላይ ያደረጉት ብዙ በደል አለ። በዚህ ሰዓት ላይ ማድረግ የነበረባቸው እኛን መተው ነበር የነበረባቸው። ይሄ እነሱ ራሳቸው ሊቭ ሚ ያለውን እንደሚባለው ማለት ነው። ስንፈልጋቸው መደገፍ ካልፈለግናቸው መተው ነው እኛን። ለኛ አሁን ኢትዮጵያ እንግዲህ እንደ ሀገር ማንኛውም ዜጋ ሌላውን ሀገር ለማፍረስ የምዕራባውያን አንድነት ለመፍረካከስ ምን ሰራው ስራ አንድም ነገር የለም። ምንም ያደረግነው ነገር የለም። ሀገሩን እንድንኑር ሰርተን እንብላ በሀብታችን እንበልጽግ ይሄንን ካንሰር የሆነው ነው ኢትዮጵያን እያደማ ያለውን ቡድን ከኢትዮጵያ ጫንቃ እንዲወርድ ነው ትግላችን። ይሄንን ለማዳን የሚያደርጉት በጣም በጣም አሳዛኝ ነው እያደረጉ ያሉት ነገር። የምዕራባውያን ተከፋይ ግለሰቦች ደግሞ እያደረጉ ያሉት እንቅስቃሴ በጣም ለምን ነው ይሄ ለኢንተሌክቹዋል ለሚለው ነገር ሎያሊቲ በጣም ሱሳይድ የፈጸመ ነው። እና ከዚህ ነገር እንዲታቀቡ ነው የኛ ጥሪ ማስተላለፍ የምንፈልገው። የእርዳታውን ጉዳይ አንስተውት ነበር ዶክተር ወርቁ ግራማንኩክ ድህነት ባላባቶች ሎርድስ ኦፍ ፖቨርቲ ብሎ ያስቀመጠው አለ። የነሱ እርዳታ ጊዜያዊ ነው፣ ለጊዜያዊ ችግር ጊዜያዊ መፍትሄ፣ ግን ዘለቄታዊ የኢትዮጵያን እድገት የማያረጋግጥ ሆኖ ነው። የኢትዮጵያ ህዳሴ ግድብ ሙሌት ያስከፋቸው በርካታ ወገኖች አሉ። የኢትዮጵያ ምርጫ በሰላም መጠናቀቅ ያስከፋቸዋሉ። የኢትዮጵያ ህዝብና መንግስት አንድ ላይ መቆም ህብረቱ ብዙ ያላስደሰታቸዋሉና እነዚህ ነገሮች አሁን አንስተን ለወደፊትም ምንድነው ለኢትዮጵያስ የሚኖረው
ለኢትዮጵያ ህዝቦች አንድነትም አብሮነትም የተዘራውን አረም እየነቀሉ አንድነትና አብሮነትን በማጣናከር በኩል እንዘምታለን ብሎ በራሱ ፍቃድ ሰራዊቱን ለመቀላቀል መነሳት ማለት ራሱ ምንድነው የሚለውን እኔ እስኪ አው ይሄ እንቅስቃሴ በሁለገብ መልኩ ስናየው ጥሩ ድሎችንም ይዞ እንደሚመጣ ያመለክታል። ብዙ አሁን በምስራቃውያን ያረጉት እንቅስቃሴ የኢኮኖሚ ለውጥ የፖለቲካ ለውጥ ያመጡት እንደዚህ እና አሁን እንዳለንበት ሁኔታ ውስጥ የውጭ ጣልቃ ገብነት እንቅስቃሴዎችና የውጭ ኃይሎች እንቅስቃሴ የፈጠረባቸው የጋራ መነሳሳት ከኢኮኖሚ አብዮት እንዲያደርጉ የባህል አብዮት እንዲያደርጉ የፖለቲካ አብዮት እንዲያደርጉ ድል ፈጥሮላቸዋል። እስኪ አንዴ ላቋርጦት ዶክተር ውይይት፣ እስኪ የኢትዮጵያውያን መነሳሳትና አንድነት ህብረት ከውስጥ አንድነትና የውጭ ጣላትን በመመከት ረገድ ያለውን አስተዋጽኦ ነው ያብራሩን ያሉትና መስመር ላይ ሐሳብ ተቀብለን እንመለሳለን። በ0115 512280 በመደወል ሐሳባችሁ ልታጋሩን ትችላላችሁ። ሄሎ ደዋይ። ሄሎ ሄሎ። አቤት፣ ማንን በል እንተዋወቅ። ኪያ ባላለሁኝ አባት። እሺ፣ ከየት ነው የሚደውሉት? ሐሳቦትንም ይከተሉ። ካፍንጮ ወራ አካባቢ ነው። እሺ። እና ማለት አሁን ባለው ወቅታዊ ጉዳይ በአገር መከላከያ ያለውን ነገር ሐሳብ ለምጥ። እሺ፣ ይከተሉ። እና ምን መሰለ በጣም በቃ ያለው ነገር አሁን የህብረተሰቡ በተለይ በሁሉም ዳይሬክሽን ያለው በደቡብም በሰሜኑም ያለው የወጣቱ ወኔ በጣም አስደስቶኛል። በማንኛውም መልኩ ለምንድን ነው የተደሰቱት? የተደሰትኩበት ምክንያት ምን መሰለ ወኔው አሁን ያለው አገራችን ላይ የውስጥ ጥቃት ጁንታው ያካሄደ ያለው በጣም አሳሳቢ ጉዳይ ነው። ስለዚህ ይሄን ነገር ደግሞ ሁሉም ህብረተሰብ ወጣቱ ተነስተ ከእኔን ጨምሮ ገብቷል አይደል እስከ መዝመድ ድረስ በጣም ወኔ ያለን። ስለዚህ አሁን ያለው ነገር በማንኛውም መልኩ ከጎኑ እንቆማለን። በርቱ ሁላችሁም። እና እስቲ አናትም አሉ እሳቸውንም አናግራቸው። ሌላ ሰው አለ? አዎ አሉና። እሺ፣ ከተሉ እስኪ እንተዋወቅ። እናቴ ሀገራችን ሲነካ ደስ አይለንም። እሺ፣ እግዚአብሔር ይቅናል። ጸሎት እያደረግን ነው። እሺ። አዎ፣ ሽማግሌዎች እኛ ጸሎት እያደረግን ነው። ድል እናደርጋለን። እና ስንት አመቶት ነው እርሶ? እኔ 100 አመት ሳይሞላኝ አይቀርም። 100 አመት ይሞላውታል? አዎ። እንደ ወጣቱ ከያለበት እንዲህ ግልብጥሎ ሲወጣ መከላከያ ሰራዊቱ ጎን መቆም አለብኝ ብሎ ሲወጣ ምንድነው የተሰማውት? ደስ ነው ያለኝ። እግዚአብሔርን እያመሰገንኩ እግዚአብሔር ፈጣሪ ሆይ እባክህን ጦር ተላያችን ላይ አብርድልን እባክህን እያልኩ ጸሎት እያረኩ ነው። እርሶ እንደ ወጣት ቢሆኑ ይዘምቱ ነበር? ይከላከሉ ነበር? ይሄንን ወጣት እንደው ይቆጫሉ ባለ መግባቶ ወይም በማርጀቶት? አዎ እየቆጨኝ ነው። አገሪቷማ ስትነካ አልወድም። ጸሎት በጸሎት መድኃኒዓለምን እየጸለዩ እግዚአብሔር እዚያው ድል እናደርጋለን። እግዚአብሔር ይቅናል። በጣም ጥሩ መልእክት ሳሎት እንደው ምክርም አሎት ለወጣቱ እንግዲህ በራሱ ተነሳሽነት ከመከላከያ ሰራዊት ጎን መቆም አለብን ብሎ ዛሬ እንዲህ በወኔ የወጣው ሁሉም ከየአካባቢው የተለያዩ ድጋፍና ቁሳቁሶችንም እያቀረቡ ነው ለመከላከያ ሰራዊትና ድጋፋቸውን እየገለጹ ነው። ምን ይላሉ እንደው ለልጅዎት? እንግዲህ እርሶ 100 አመት የሚሞላውት ከሆነ አያትም ቅድማ አያትም ይሆናሉ። ይከተሉ እስኪ። እሆናለሁ። እኔማ ደስ ነው ያለኝ ልጆቹ ሲወጡ ደስ ነው ያለኝ። እኔ ያለኝ ሴት ልጆች ናቸው፣ ገና ተማሪዎች ናቸው። እኔ ወንድ ልጅ ቢኖረኝ እልካለሁ። እንደ ምን ነው እቴጌ ጣይቱም እኮ በአድዋ ላይ የተጫወቱት ሚና ነበረ። የግድ ወንድ ብቻ አይደለም። ልክ ነው ልክ ነው። እግዚአብሔር እኔ ደስ ነው ያለኝ እነኝ ወጣቶቹ በቴሌቪዥን ሳይ ደስ ነው ያለኝ። በጣም ጥሩ። ስለደወሉልን በጣም እናመሰግናለን። ውይይታችንን ይከታተላሉ ብለን እናምናለን። ይቀጥሉ። እሺ። የሚገርም ነው። ያው ቅድም ስንነጋገር የነበረው ሀሳብ ነው አሁን እየቀረበ ያለው። በአንድ በመቶ ዓመት በሞላው አዛውንት ውስጥ ያለው መንፈስ የአሸናፊነት ስነ ልቦናና መንፈስ ይታይ። ከጠላቶቻችን ኃይል አሰላለፍ አንጻር ምናልባት አሁን እኛ እና በእኛ እጅ ካለው አቅም አንጻር ይህን ስታየው ይህን መንፈስ አታገኘው። ይሄ በትውልድ ውስጥ የሚፈሰው የአሸናፊነትና የነጻነት መንፈስ በዘላቂነት በሀገሪቱ ውስጥ እንግዲህ አሸናፊ የሆነን የሚቀጥልበት ሁኔታ ያሳየናል። ቅድም ወደ አነሳው ሀሳብ ሲሄድ እንደዚህ አይነት ሁኔታዎች አንዳንዴ መልካም አጋጣሚ ይዘው ይመጣሉ። አጠቃላይ ለማህበረሰባዊ ንቅናቄ ለሶሻል ትራንስፎርሜሽን ቤዝ ይጥላሉ። ለውስጥ የኔሽን ቢልዲንግ ፕሮሰስ በጣም ጥሩ መሰረት ጥለው ይሄዳሉ።
ለኢኮኖሚና ለፖለቲካ አብዮት ማለት ወደ ተሻለ ቅስቀሳ ውስጥ ለማስገባትም መሰረት ይዘው የሚሄዱ ጥሩ መልካም አጋጣሚዎች ይዘው ይመጣሉ። እነዚህ አሁን ኤጀንት አይገርስ የምትላቸው አብንዳና ሀገሮችን ካየ እንደዛ አይነት የውጭ ጫና ከፍተኛ የሆነ የውጭ ጫና ባጋጠማቸው ጊዜ ውስጥ ነው እንግዲህ የውስጥ ሪሶርሳቸውን በከፍተኛ ሁኔታ ሞቢላይዝ አድርገው በኢኮኖሚ ራሳቸውን ይቻሉ ሀገር እንዲሆኑ ከርዳታና ከብድር ተላጥቆ ራሳቸውን ነጻ አውጥተው በራስ አቅም ይመኖር በራስ የመፍጠር እንቅስቃሴያቸውን የራስን ችግር በራስ የመፍታት አቅም የመፍጠር መልካም እድል ይዞላቸው መጥቷል። እንግዲህ ኢትዮጵያ እንደምታየው ከፍተኛ የሆነ የተፈጥሮ ሀብት ጸጋ ያላት በድህነት በርስ በርስ ጦርነት ታስራ ለዘላለም እንድትቆይ የተፈረደባት እስኪመስል ድረስ በታሪክ አንጓች ሁሉ በሄድክበት ጊዜ ሁሉ የምታየው ሁለት መሰረታዊ ችግሮችን ይዘት ታገኛለህ። አንደኛ ዘመናዊ ፖለቲካ ስርዓት ለመገንባት፣ ሁለተኛ ደግሞ ዘመናዊ ማህበረሰብ ለመገንባት እንቅስቃሴ። እዚህ ውስጥ ከፍተኛ አስተዋጽኦ ይዞ የሚጫወተው አንደኛው የውጭ ኃይሎች የሚጫወቱት ጨዋታ ነው። ይሄ ማለት አጠቃላይ ኢንተርናሽናል ፖለቲካል ኢኮኖሚ በኢትዮጵያም ብቻም ሳይሆን በአፍሪካ ውስጥ ያለው አንድ ቶን ቡና አመረተህ በአንድ ላፕቶፕ እየቀየርህ ፍትሃዊ ያልሆነ የምርት ግንኙነት የገበያ ግንኙነት በገበያ ህግ እንኳን መመራት የሚገባው በገበያ ህግ እንዳይመራ በእነሱ የኢኮኖሚና ወታደራዊ የበላይነት ጉሮሯችንን ዘግተው ይዘው ነው ያሉት። ከዛ ተላጥቆም ነፃ የምንወጣበት እድልም ይዞ የሚመጣበት አጋጣሚ አለው። እንዳልኩ በወታደራዊና በጸጥታ በኩልም ያለው ሂደትም ውስጥ የራሷን ወታደራዊ አቅም ጠንካራ ቫይብራንት የሆነ ወታደራዊ አቅም የምትመሰረትበት ዜጎችም ጠንካራና ታታሪ የሆነ የስራ መንፈስ የሚፈጥሩበት የእርስ በርስ ወንድማማችነት የፍራተርኒቲ አሁን የምናየው አጠቃላይ ጠንካራ የሆነ የወንድማማችነትና የእህትማማችነት መንፈስ በሀገሪቱ ውስጥ የሚዘረጋበት አገሪቱም ወደ ተሻለ የዲሞክራሲና የሰላም የልማት እንቅስቃሴ አዲስ የታሪክ ምዕራፍ የምትገባበትን ጥሩ የመልካም አጋጣሚ ይዞላትም እንደሚመጣ ተስፋ አደርጋለሁ። ቅድም ያልካቸው የሎርድስ ኦፍ ፖቨርቲ ያልከው በድህነት ላይ የሚነግዱ ሰዎች ቅድም እንዳነሳውልህ የፍትሐዊ ባልሆነው የኢንተርናሽናል ፖለቲካል ኢኮኖሚ ላይ እድል ሰጧቸው የእኛን የተፈጥሮ ሀብት እየወሰዱ የእነሱን ቆሻሻ የሚጥሉ የእነሱን ትራፊ እና ለሀገሪቱ መሰረታዊ ለውጥ የማያመጡ ቅድም ወንድሜ ዶክተር ያዕቆብ እንደገለጸው አገሪቱን በድህነት አዙሪት ውስጥ የሚያስቀምጡ ያው ታውቃለህ፣ ለምንድነው ድሃ የሆናችሁ የምንል የክሊኒካል ፐርስፔክቲቭ ነው የሚጠቀሙት። ለምንድነው ኢትዮጵያውያን ድሃ የሆኑ ታታሪ የስራ ምንትን ስለሌላቸው እንደዚህ ስለሆኑ እያሉ ለእኛ የሚነግሩን ክሊኒካል ፐርስፔክቲቭ ነው። ለራሳችን ነው ይሄ ብሌሚንግ ዘፑር የሚባሉ እንደገና ድሃውን እንዲህ የሆነው በራስ ምክንያት ነው የራስ ጉዳይ የሚል ስለዚህ እኔ በእኔ ሴፍት ኔት እኔ ከሌለው አንተ ትጠፋለህ አንተ መኖር አትችልም የሚል አመለካከት ነው ያላቸው። አሁን እውነቱን እንነጋገር ከተባለ በእነሱ እርዳታ መንገድ የሚመጣው መልሶ አዲስ አበባ ከደረሰ በኋላ ተመልሶ መሄድ ነው። ይህን ያህል ሲግኒፊካንት የሆነ በሀገሪቱ የስትራክቸራል የሆነ መዋቅራዊ የሆነ የኢኮኖሚ ለውጥ አምጥቶ ሀገሪቱን ከድህነት ጫንቃ አላወጣትም። ሶ ይሄ የውስጥ አቅም እንድታይ የውስጥ ሪሶርስን በትክክል እንድትመለከት ወደ ውስጥ እንድትመለከት ውስጣዊ መፍትሄ እንድታመጣ ዘራይት ቱ ዲቨሎፕመንት የመልማት መብትን በራስ በኩል የራስህን የፖሊሲ አቅጣጫ እንድትቀርጽ ከጥገኝነት እና በሌሎች ላይ ከመተላጥቆን ሰብረህ ወደ ዘላቂ የልማት እንቅስቃሴ ውስጥ እንድትገባ ጥሩ አመላካች ትምህርት የሚሰጠን ይመስለኛል። ዶክተር ያዕቆብ ምንድን ነው ለምሳሌ ከዚህ አንጻር ኢትዮጵያውያን ከጫፍጫሽ ለመከላከያ ሰራዊት የሚያደርጉት ድጋፍ በሰልፍም በአይነትም በገንዘብም ጭምር ድጋፍ እያደረጉ ነው ያለ ምንድን ነው ሊያመጣ የሚችለው በጎ ነገር ለኢትዮጵያ ለነገዋ ልማት ለነገዋ ሰላም የሚቀጥሉ ሲ ሁለት ነገር ነው ብዬ ነው የማስበው። ከውጭ አንጻር የተሳሳተ ነገር ውስጥ ለገቡ ኢንተርፕሬቴሽን ውስጥ ትርጓሜ ውስጥ ለገቡ ሰዎች ዲስፕሩቭ ያደርጋል፣ ማሳያ ነው። ኢትዮጵያውያን ከመቼም በላይ ጊዜ በላይ አንድነታቸውን የሚፈልጉ ህዝቦች ያሉባት ሀገር እንደሆነ ማረጋገጫ ነው። በሁለተኛ ደረጃ ቅድም ዶክተር ውህብ ባለው ነገር ላይ ለመጨመር የምፈልገው ኢትዮጵያውያን በራሳቸው ጊዜ ሰርተው ለምተው በልጽገው የሚሆኑበትን መንገድ ይከፍትልናል። ምክንያቱም ለረዥም ዘመናት ነጮች ከሌሉ መኖር እንደማንችል፣ መስራት እንደማንችል፣ በልተን ጠግበን ማደር እንደማንችል ነው ሲነግሩን የነበረው። ስፔሻሊ ላለፉት 27 ዓመታት ይለመናል፣
የመጣው ገንዘብ ኢቭን በጥናቶች እንደሚያረጋግጡት ያመጡትን ገንዘብ መልሶ ነው ከሀገር የሚያሸሹት 30 ቢሊዮን ዶላር በላይ ወጥቷል። እንግዲህ በነዛ ዘመናት እነሱ የሰጡት ገንዘብ ያናክል ብር የሚሆን አይመስለኝም። ስለዚህ ይሄን ዲፔንደንሲ ሲንድሮም የሚበጣጥስል ነው የሚመስለኝ። ስለዚህ በራስ እንድንተማመን ይሄንን አጋጣሚ በጥሩ አድርገን ከተጠቀምን ነው ማለት ነው የሀገራዊ አንድነቱን እንድናመጣ እና አንዳንድ ጊዜ እንደውም አንዳንድ ሰዎች ተሳስተው ኢትዮጵያ ጣላት የላትም የሚሉ አይሎች አሉ። የድሮ መሪዎች የሌለ ጣላት ፈጥረው ነው ጣላት አለ የሚሉት። ኢትዮጵያ ላይ ላንዴና ለመጨረሻ ኢትዮጵያን ሊገነዘቡ እንዲገነዘቡ አደርጋቸዋል። ከውጭ ኢትዮጵያ ለተጠናከረ ስትመጣ እንዳትጠናከር የሚፈልግ ጣላት መኖሩን ራሱ ዜጋው ራሱ ያንዳንዱ ዜጋ እንዲረዳ ያደርጋል። በሌላው አጋጣሚ ደግሞ ሀገራዊ አንድነቱን የሚያስቀጥል ወጣት መከላከያውንም ተቀላቅሎ ሀገርን ዘብ የሚጠብቅበት እድል ይፈጥራል። እና እድሎቹ በጣም ብዙ ናቸው ባይ ነኝ። እንግዲህ የታላቁ ህዳሴ ግድብን አንዱን ወስደናል። የሱ መገንባትም ደስታ ያልሰጣቸው የምርጫ በሰላም መጠናቀቅም ደስ ያላላቸው የአንዳንድ ምዕራባውያን ሀገራት ይኖራሉ። 1960 ቅድም ያነሳነውም ደግሞ ገማለም ናስር ስዊስ ካናልን በሚገነቡበት ጊዜ ይሄኛው የታላቁ አስዋን ግድብን በሚገነባበት ጊዜ ብድርም ከልክለው ወደ ራሻ እንደሄዱም እናቃለን። እና ይሄ ግድብ ሲገነባ ዛሬ የግብጻውያን ኑሮ ምን ያክል እንደተሻሻለ ይታወቃል። በእርግጥ ሰውየው ብዙ እንትን ባይሉ ማለት ነውና አሁን ቁርጠኛ ህዝብና ቁርጠኛ መንግስት በኢትዮጵያ ልማት ውስጥ ነገ አሻራቸውን ትቶ ለማለፍ ዛሬ የተጀመሩ ስራዎች ነገ ፍሪያቸው እንዲታይ ለማድረግ ምንድነው መሰራት ያለበት? ወታችን ወደ ማጠናቀቁ ነው የምንሄደውና ከመከላከያ ሰራዊት ጎን መቆም የሀገርን ሉዓላዊነትና ለማስከበር ጣላቷንም ለመደምሰስም የውስጥም የውጭም ቦርባሪዎቿን ለማሳፈርም ጭምር ነው። ነገ ደግሞ ሀገር ትቀጥላለች፣ ትውልድም ይቀጥላል። ምንድነው መደረግ ያለበት? በመንግስት በኩል በህዝብም በኩል መሰራት ያለባቸው ዞሮ ዞሮ የመጀመሪያ ጥላቶቻችን እነማን ናቸው የሚለው በደንብ የተለየ ነው። የውስጥና የውጭ የሚለው በውስጥ ጥላት በኩል የውስጥ የጥላት የስበት ማዕከል የኃይል የስበት ማዕከሉን ለይቶ እዛ ውስጥ እርምጃዎች መወሰድ መቻል አለባቸው። ይሄ ማለት የውስጥ ጥላት የኃይል የስበት ማዕከል ማለት እንደምታውቀው እንግዲህ ወያኔ የአገሪቱን አስኳል የሚባሉ ተቋማት ተቆጣጥሮ የቆየ ነው። ልምድ አለው። የደህንነት ተቋም ውስጥ ወታደራዊ፣ የኢኮኖሚ፣ የፒአር የስበት ማዕከሎች አሉት። ከሀገሪቱ ውስጥም ከሀገሪቱ ውጭ የዘረጋቸው ሰንሰለቶች አሉ። እነዚህ ሰንሰለቶች የፋይናንስ አቅሙ እና የፋይናንስ ምንጭ የሚያገኝባቸው አቅሞች እነዚህ መንጠፍ መቻል አለባቸው። በሀገር ውስጥም ከሀገር ውጭ ሀገር ውስጥ ይሄን ኃይል የሚመግቡ የሚቀልቡ ከፍተኛ የሆነ ከሀገር ውስጥ አስወጥተው ከውጭ አስገብተው እንደገና ወደ ውስጥ ማስገባት የሚችሉ እንቅስቃሴዎች የሚያደርጉ እነዚህ የፋይናንስ ምንጮቹ በአስተማማኝ ሁኔታ መንጠፍ መድረቅ መቻል አለባቸው። በተጨማሪ በመከላከያው ሳቦቴጅ ለመፍጠር የሚፈልጉ የድሮን የመከላከያ መዋቅር ያውቃል። ይሄ የመከላከያን አቅም ያውቃል። የመከላከያን የጦር አቅም የአደረጃጀት አቅም ያውቃል። ሶ በዚህ ውስጥ ወታደራዊ ሳቦቴጅ ለመፍጠር የሚያደርጋቸውን እንቅስቃሴ ደግሞ ትክክለኛ መፍትሄ ማስቀመጥ አስፈላጊ ይመስለኛል። በጸጥታ ተቋም በደህንነት መዋቅር ውስጥ አሁንም ድረስ ያልጸዳ የመረጃ እንቅስቃሴውን የመረጃ ፍሎውን በዛም በዚህ በሁለት እንትን የሚበላ ኃይል ላይም ኦፍኮርስ ያለ ርኅራኄ እርምጃ የመውሰድ እንቅስቃሴ ቬሪ ኢምፖርታንት ቬሪ ክሪቲካል ነው። ይህም ከዚህ በተጨማሪም አስቀድሞ የዘረጋቸው አገሪቱ የደህንነት የአገሪቱ የብሔራዊ ደህንነት ስጋት ቀጠና ናቸው ብለው በጎረቤት ሀገራትም ሊሆን ይችላል በሌሎች ሀገሮች መካከል ሊሆን ይችላል ይዘርግቷቸው የነበሩትን የመረጃን ቋቶችና አንቀሳቃሽ የስበት ኃይሎችን እዛ ላይም አስፈላጊውን ስራ መስራት ያስፈልጋል። በተለይ በቀጠናው አካባቢ ያሉ በኢትዮጵያን በበጎ የማይመለከቱና በአንድም በሌላ መንገድም የጁንታው ተባባሪ የሆኑ አካላት ላይ ከፍተኛ የሆነ ስራ ይጠይቃል። በአጭር ቋንቋ ለመግለጽ የጁንታው የኃይል የስበት ማዕከሎችን መለየትና እነሱ ላይ አስፈላጊውን እርምጃ መውሰድ ይሄ የመጀመሪያው ነው። ከዛ እነዚህ ናቸው እንግዲህ እነዚህ መጋቢ ናቸው። እነዚህ መጋቢዎች ናቸው ጦር አጠቃላይ ወታደራዊ እንቅስቃሴው ላይ ምልስ ዘላቂ እንዳይሆን ከፍተኛ የሆነ ተጽዕኖ የሚፈጥሩ ምልስ በጣም ከፍተኛ የሆነ የሳቦተጅ እንቅስቃሴዎችን ሊያደርግ ይችላል። ወታደራዊ ድል ኦፍኮርስ ፊፍዝ ጀኔሬሽን ዋርፌር አንደኛው ፕሮፓጋንዳ ከፍተኛ የሆነ ፕሮፓጋንዳ ይሰራል፣ ሳቦቴጅ ይሰራል። አንዱን በዛ መክበል እንደገና ደግሞ አዳዲስ ትናንሽ ጁንታዎችን ይፈጥራል በየአካባቢ ውስጥ። ሶ ይህንን በዘላቂነት ስትራቴጂካዊ በሆነ መንገድ እና በሁለት
ከፍሎ የጦርነት አካባቢው ቀጠናውና ከጦርነት ውጪ ባለው አብዛኛው ህብረተሰብ የሚኖርበት አካባቢ የሚሰሩ ስራዎች በደንብ ያለረራሄ መሰራት መቻል አለባቸው። አሁን አምቢቫለንት ሆነ አንዴ በዛ አንዴ በዛ ብለህ ተረገው ጦርነትን በለው የህግ ማስከበር ዘመቻ መለው whatever you call it ስኬታማ ይሆን ሶ ዘላቂ አሁን ከሚሊተሪ ኦፕሬሽኑ በኋላ ምንድነው የሚሆነው የሚለው ግቡ በትክክል መቀመጥ መቻል አለበት። በትክክል ለሀገሪቱ ሰላምና ደህንነት በዘላቂነት ስጋት የማይሆንበት የማዘንድንገ መቀመጥ መቻል አለበት። አለበዛ ባለፈው የመጀመሪያ ፌዝ ገባን መጣ ሁለተኛ ተንቀሳቀሰ አሁን እንደምታቀው ብሔራዊ እንቅስቃሴ ውስጥ ገብተናል ትገባለት ወጣለት ትገባለት ወጣለህ የሚለው ሂደቱን ወደ ቀጠናዊ ጦርነት ያሳድገውና ሂደቱን ወደ ሰፊና ረጅም ጊዜ ሰፋ ወዳለ ስኬል ያመጣውና ሌሎች የውጭ ኃይሎችን የመግቢያ ቀዳዳ ይፈጥርና ጊዜ በወሰድን ቁጥር ነገሮቹ የነገሮች የመወሳሰብ አቅማቸው እየጨመረ ስለሚሄድ ይሄ በአግባቡ መሰራት ያለበት ይመስለኛል። የውጭ ኃይሎችን በተመለከተ ቦልድ አቋም መያዝ መቻል አለብን። ኦፍ ኮርስ ሽሩር ይያልካቸው እንግዲህ የጠየቁትን ጥያቄ በሙሉ የኤርትራ ሰራዊት ይውጣ መከላከያ እንደዚህ በል እንደዚህ ይደረግ እንደዚህ ይደረግ እንደዚህ ይደረግ የሚሏቸው እነሱ ያቀርቧቸው ቅድመ ሁኔታዎች ነበሩ። እነዚህን ቅድመ ሁኔታዎች እንግዲህ መንግስት በራሱ ጊዜ አሟልቶ አሳይቷቸዋል። ይሄም ሆኖ ምንም አይነት መሰረታዊ ለውጥ አልታየም። እንደገና ሌላ አዳዲስ ጥያቄዎችንና አዳዲስ ጫናዎችን እየፈጠሩ ስለሄዱ በዚህ ውስጥ በጣም ጠንካራና ቦልድ የሆነ አቋም መያዝ መቻል አለበት አገሪቱ መያዝ አለበት የሚል አቋም አለ። ኦፍ ኮርስ ከዚህ ጎን ለጎን ግን መስተካከልና መሰራት ያለባቸው ስራዎች አሉ። በተለይ የፒአር ክራይሲስ አጋጥሞናል የሚለው ይሄንን በትክክል መሰራት መቻል አለበት። ሚዲያዎች በትክክል ያለው ነባራዊ ሁኔታ ያለው ተጨባጭ ሁኔታ እነዚህ ቅድም ያነሳናቸው ነጭ ጁንታዎች አጠቃላይ ባለም ውስጥ የነሱ ተወካይ ሆነው ኢንተርናሽናል ኮሚኒቲውን የማወዛገብ ስራ እየሰሩ ስለሆነ ከፍተኛ የሆነ ክሩሴድ ያረጉበት ነው። ምክንያቱም ኦፍ ኮርስ ምግባቸው ህልውናቸው ነው። ምን አሁን ኔምሊ ምናቃቸው በአንድ በተለያየ መንገድ በስራ እንቅስቃሴያቸው በኢትዮጵያ ውስጥ እንቅስቀሱ ምናቃቸው ግለሰቦች የኢትዮጵያን ሀብት ሲበዘብዙ የነበሩ ናቸው። እንጀራቸው ነበረች የመኖሪያ እንጀራቸው ናቸው። ሶ እነዚህ የሚያረጉትን እንቅስቃሴ በያለበት አካባቢ በተደራጀ መንገድ በሚኒስትሪ ሚዲያም ሊሆን ይችላል በተለያየ አውትሌቶች ይሄንን ያጋጠመን የፒአር ክራይሲስ አድሬስ ማድረግ በጣም ወሳኝ ስራ ነው ብዬ እወስዳለሁ። እሺ ምናልባት ይቀራሳባልን የመጨረሻው ግን ህዝቡ መስራት ያለበት ነው። ህዝቡ እንግዲህ ህዝባዊ ደህንነት መሆን አለበት። ልክ እስራኤሎች የሚሰሩትን ስራ መስራት መቻል አለበት። እያንዳንዱ ህዝብ ለራሱ ደህንነት መሆን መቻል አለበት። ሶ በእያንዳንዱ ቀጠና በእያንዳንዱ አካባቢ ተደራጅቶ ሶ ቅድም የመረጃ ምንጭ የሚሆኑትን እንቅስቃሴዎችን የስውርና የግልጽ እንቅስቃሴዎችን በቀሪ ከጦርነቱ ቀጠና ውጭ ባለው አካባቢ ለሚደረጉ እንቅስቃሴዎችን እየተከታተለ የራሱ ቼን ኦፍ ኮማንድ ፈጥሮ እነዚህን መረጃዎች ለሚመለከተው አካል በማቅረብ ሰፊ ህዝባዊ ተሳትፎ ያስፈልጋል። የኢትዮጵያ ህዝብ እንግዲህ በተደጋጋሚ የሚጠይቃቸው ጥያቄዎች አሉ። እነዚህ ጥያቄዎች አሁን በመታደርገው ተሳትፎ መጠን ውስጥ የሚገለጽም ነው። የወደፊት የሀገሪቱ ዕጣ ፈንታ፣ የዲሞክራሲ ስርዓት ግንባታ፣ የመልማት የሰላም ጉዳይ የሚመጣው እንግዲህ እነዚህ አሁን የሀገሪቱ ህልውና የሀገሪቱ ሉዓላዊነት በሀገሪቱ ውስጥ የውጭ ኃይሎች እንግዲህ የምንዋጋው የውክልና ጦርነት ነው። ቅድም ያነሳሁት የግብጽ እንቅስቃሴ አለ። እንግዲህ እነዚህ እንዴት አድርገው በዚህ እንቅስቃሴ ውስጥ እንዳሉ ግልጽ ነው። ሶ እነዚህ ዝም ብሎ ወታደራዊ እንቅስቃሴው ላይ ብቻ ያተኮረ ሳይሆን ሁለገብ እንቅስቃሴ ያስፈልጋል። ሁለገብ እንቅስቃሴዎች ናቸው እንግዲህ ወደ ድል የሚያመሩን እና ይሄንን በአጭር ጊዜ ቋጭተን ወደ ሁለተኛው ምዕራፍ ህዝባዊ አሁን አዲስ በሚመሰረተው መንግስት ውስጥ የመንግስት አመሰራረት ሂደት ውስጥ የሚኖረን ሚናና እንቅስቃሴ ጥያቄዎች የሰላም የልማት ከዚህ በኋላ የሚመጡ ጥያቄዎች ስለሆኑ ቅድሚያው ጥያቄ በሀገር ህልውና ላይ የመጣውን ኃይል በሁለገብ ህዝባዊ እንቅስቃሴ በአጭር ጊዜ አጭር መፍትሄ የሰጠ ነው። ወደ ሁለተኛ የቤስራችን እንድንመለስ ህዝቡ በያለበት አካባቢ ሁለገብ እንቅስቃሴ እንዲያደርግ ሀሳብ ለመስጠት ያለ ዶክተር ወርቁ ከመንግስትም ከህዝብም እንግዲህ የምዕራባውያን የሚጠይቋቸው የሚያስቀምጧቸው ቅድመ ሁኔታዎች ያሉ ገልጸውትም ነበር። እንደውም 2015 ላይ ተዚህ ልኮ ነበረ የእንግሊዙ ጠቅላይ ሚኒስትር የነበሩት በሶሪያ ጉዳይ ላይ አሳድ ሀስቱ ጎ አሳድ መሄድ አለበት ሁሉ ብለው ነበር። እዛ ይቆስጠይቁ ይከተሉ እንግዲህ መንግስት ምን አቋም መውሰድ አለበት ህዝብ ምንድነው ማድረግ ያለበት በዚሁን ጫብስ እንግዲህ እነሱ በእኛ ቀድመ ሁኔታ እንደማይተዳደሩ ሁሉ እኛም በእነሱ ቀድመ ሁኔታ መተዳደር አለብን ብዬ አላምንም። እኔ መንግስት የራሱን ሉዓላዊ ሀገር ነች
ድህነት ምናምን የሚባለው የዌልዝ ካልኩሌሽን ጉዳይ እስካልሆነ በስተቀር እኛ በሰነልቦና በሞራል ደሃ ሀገር አይደለንም። ስለዚህ የቀድሞ ሁኔታ ያማላልንላቸው እድሜ ልክ በእነሱ ቁጥጥር ስር በሪሞት ኮንትሮል መኖር አንችልም። ስለዚህ መንግስት የራሱን ቀድሞ ሁኔታዎች አስቀምጦ መንቀሳቀስ አለበት ብዬ አስባለሁ። ከህዝብ አንጻር የሚፈልገው ሶስት ነገሮች ናቸው ብዬ ነው የማስበው። አንደኛ ለህዳሴ ግድብም 81.00 የሚባለው በተለያየ ባለው ነገር ሁሉ ተጠቅሞ መዋጮዎችን በየጊዜ ማድረግ አለበት። ለመከላከያ ሰራዊቱ ደግሞ እያደረገ ያለውን የፋይናንሻል ድጋፍ መቀጠል አለበት። በሁለተኛ ደረጃ የሞራል ስንቅ ለመከላከያ ሰራዊት አባላትን በማነቃቃት ለትግል የሚዘምቱ ወጣቶችን በማደፋፈር የሞራል ስንቅ መሆን አለበት። በሶስተኛ ደረጃ ቀድሞ ህብ እንደገለጸው መረጃ በመስጠት እንግዲህ ይሄ ጁንታ ያልከው እዛ በአንድ ቦታ ላይ ታጥሮ አይደለም ያለው፣ በአገር አቀፍ ደረጃ ላለፉት ዘመናት ኔትወርክ አላቸው። ይሄ ኔትወርክ እያንዳንዱ ግለሰብ ለእያንዳንዱ ዜጋ ጸር እንደሆነ አውቆ ለጸጥታ መዋቅሩ ሪፖርት ማድረስ አለበት ሲአይ። ስለዚህ መረጃ ማቀበል መቻል አለበት። የህዝቡ እንትን የሚጠይቃቸው ጥያቄዎች ወደፊት የሚማሉ ይሆናል ማለት ነው። ከሀገር ውጭ ያሉት ደግሞ ለህዳሴ ግድብ ማድረግ አለባቸው። ዶክተር ውህብ የገለጸው ይሄ የፒአር ክራይሲስ ያለውንም ነገር በተወሰነ ደረጃ እነሱም ሊሞሉ ስለሚችሉ የፒአር ስራውንም አጠናክሮ መቀጠል አለባቸው ብዬ አስባለሁ። ዳያስፖራው ከገንዘብ ድጋፍ ውጪ ከመንግስት የሚጠበቀው ይሄ ነጮቹ ራሳቸው the right person at the right place ምሉት ትክክለኛውን ሰው በትክክለኛ ቦታ አስቀምጥ ሚለውን መሪ ጊዜ መግዛት የለበትም መንግስት። መጀመሪያ ሰቃዩ ከጁንታው ጋር ተሳትፈው አብረው ብዙ በደል ሲያደርሱ ነበሩ። ምንም አይነት መሰረታዊ እውቀት የሌላቸው ሰዎች በየቦታ ተሰግሰጉ ያሉ መጣጭ ሰዎችን መንግስት ገለል አድርጎ ትክክለኛ ህዝብን ሊያገለግሉ የሚችሉ የህዝብ ሀብት የሚበዘብሩ ህዝብን ሊያገለግሉ ታማኝ የሆኑ ሰዎችን በሁሉም መዋቅር ውስጥ ከወረዳ አንስቶ በትምህርት ቤቶች ውስጥ በዩኒቨርሲቲዎች ውስጥ በተቋማት ውስጥ ማስገባት አለበት ብዬ አስባለሁ። መከላከያንም ጨምሮ ሁሉንም ቦታ በደንብም አይቶ ትክክለኛ ሀገር ወዳድ የሆኑ ሰዎችን እዛ ቦታ ላይ ማስቀመጥ መቻል አለበት። አለበለዚያ በውስጥና በውጭ ህል ታጥረን ባለንበት ሰዓት ላይ ለሀገር ተቆርቋሪ የሆኑ ሰዎችን ይዘን ወደፊት መቀጠል አንችልም። ስለዚህ መንግስት እዚህ ነገር ላይ ጥብቅ ሆነ እንትን ማድረግ አለበት፣ እርምጃ መውሰድ አለበት። በሁለተኛ ደረጃ ቀድሞ ሁኔታዎችን እየተቀበለ መኖር የለበትም። ዲፕሎማቲክ ስራዎችን መስራት አለበት። ነገር ግን የሀገርን ሉዓላዊነትና ህልውና የሚገዳደር ነገር ሲመጣ አይሆንም። ጠቅላይ ሚኒስትሩ አንድ ጊዜ የተናገሩት ነገር አለ፣ እኔ ልቤን በጣም ይነካው። አንገቴ ይቀላል እንጂ ኢትዮጵያን አሳልፌ አልሰጣትም። እንዲህ አይነት ነገር ነው የሚያስፈልገው። የኢትዮጵያ መንግስት ምንም ነገር ይመጣል እንጂ ዶላሩ ይቀራል፣ እርዳታው ይቀራል እንጂ የሀገር አንድነት ላይ የሚመጣ ነገር ላይ እምቢ ማለት አለበት። ያ ከሆነ ጎጆአችን አትነካም። ደሃውነን ጎጆ ቢኖረን ነው መመርጠው። ነው በግሌ ተፈረካክሰን ተዳክመን እርዳታ እየሰጡን ከመያምሱ ነው። ና አመሰግናለሁ። በጣም ጥሩ። ዶክተር ወርቁ ያቆብ የፖለቲካ ሳይንስና የውጭ ግንኙነት ተመራማሪ፣ ዶክተር ወይ በእግዚአብሔር ፈረደ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪ ለሰጣችሁን ማብራሪያ በጣም አመሰግናለሁ። እኛም እናመሰግናለን። የተከበራችሁ ተመልካቾቻችን፣ የኢትዮጵያን ሰላምና ልማት የሚፈልጉ ኢትዮጵያውያን በተግባር የገለጹትና የቆሙለትንም አላማ ያረጋገጡበት ለኢትዮጵያ እንዘምታለን፣ ኢትዮጵያን ለማዳን እዘምታለሁ በተግባር የተረጋገጠና ኢትዮጵያውያን ደግሞ በጋራ በተግባርም በንግግርም የገለጹት ጉዳይ ነው። ዛሬ ያቀረብንላችሁ ፕሮግራም በዚህ ላይ ያተኮረ ነው። የኢትዮጵያን ሰላምና ልማት የማይፈልጉ ምዕራባውያን ደግሞ አሉ። ለምሳሌ የታላቁ ህዳሴ ግድብ አለመሙላትና የግድቡ አለመጠናቀቅ ለምዕራባውያን ደስ እንደሚያሰኛቸው፣ ኢትዮጵያውያን ዘወትር በኩራዝና በጨለማ እንዲኖሩ ለማድረግ እቅዳቸው ነበር። ኢትዮጵያውያን ደግሞ ኩራዝ ተላቀው በኩራት ለመኖር የወሰኑት ውሳኔ ብዙዎቹን ያስቆረፈ ነው። ምዕራባውያን የኢትዮጵያን ልማትን በማይፈልጉት ይሄ ብቻ አይደለም። የኢትዮጵያ ህዝብና የኢትዮጵያ መንግስት አንድ ላይ ቆሞ ምዕራባውያን እኛ ብቻ ያልባረክነውና እኛ ብቻ ያልመረቅነው ምርጫ ዋጋ የለውም እንደሚሉት፣ ኢትዮጵያውያን ደግሞ አንድ ላይ ቆሞ ብልጫቸውንም ምርጫቸውንም ያረጋግጡበት ነው። ለኢትዮጵያ መከላከያ ሰራዊትን በመደገፍ ወጣቱ በራሱ ተነሳሽነት የተቀላቀለበት እንዲሁም ደግሞ በየአካባቢው ኢትዮጵያውያን ለመከላከያ ሰላዊት የሚያደርጉት ድጋፍና ቀላል አይደለምና የኢትዮጵያ ሉዓላዊነት ለማስከበር ከአያቶቻቸው
የወረሱትና የተቀበሉት አደራ ስለሆነ አደራ ጥብቅ ሰማይ አደራ ማይበላት ሁልድ ስላለ ይሄንን ያለ ማህበረሰብ ይገነዘባል ብለን እናምናለን። በእያላችሁበት ሆናችሁ ፕሮግራሙን ስለተከታተላችሁ ደውላችሁ ሐሳባችሁንም ላጋራችሁ ለመደወል ማሰባችሁ ላልተሳካላችሁ ለሁላችሁም ምስጋናችን የላቀ ነው። በእያላችሁበት መልካም ጊዜ እንመኝላችኋለን። ሰላም ነው።